የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት ኤልኢዲ እና ዲስፕሌይ፣ ስካይሊንግ ቴክኖሎጂስ፣ ዛድ ካፌ እና ሬስቶራንት፣ ጄቲኤም ትሬዲንግ ናቸው። السلام عليكم ورحمه الله تعالى وبركاته يتوداچو تملكاتوچاچن بيالاچوبت سلامتاچن درساچو انديت ناچو انديت كرماچو انديت سنبتاچو يلالو سين انديت ناچو مالتو تگبي نو مكنياتوم بسامنت اندقن ستگناي سلامتا ملواط اسفلاغي سلوهنا انغدي يتوداچو تملكاتوچاچن انهو خميس مشتاچن لمجمر ዳርዳር ይያለን እንገኛለን በጣም ደስ ይላል እንዴት ናችሁ ግን ተመልካዮችንም በል እንጂ አንተንም ብለ ደስ ይለኛል ርቀታችን በጣም ደውልልኝ በስልክ ይሻላል 9282 KM ሳይሆን HK ቢሰን ከደር ብለ እንዴት ናችሁ ውድ ተመልካዮች ሳምንቱ እንዴት አለፈ አላህ Subhanahu Ta'ala አገራችንን አማን ዓለማችንን ሰላም ያደርግልን ኸሚሳችንን እንግዲህ ይዘን ወደናንተ መተናል በጣም የተለያዩ መተዷቸው ፕሮግራሞች ነው ዛሬም እንደተለመደው ይዘን የመጣ ነው በተለይ ባለፈው ሳምንት በጣም ብዙዎቻችሁ የናፈቃችሁ ዘን ኡስታዝ ያሲን ኑሩን የኸሚሳችን መዲና ሰማያዊ ስር ምዕራፍ 3ታችን ላይ እንግዳ አድርገነው ነበር በርካቶች በጣም የተለየ ስሜታቸውን ነግረውናል ከባህር ማዶ በጣም ብዙዎች ደውለውልናል ናፍቆቱም ነበር ኡስታዝ ያሲን ኑሩ ለረጅም ጊዜያት በተለያዩ የመገናኛ ዘዴዎች ቢኖርም ሐዲሶችን ያቀርብ ነበር ከቅርብ ጊዜያት ወዲህ ግን ያን ያህል ለሁሉም ህዝብ ተደራሽ ጀዛከላ ባልቻለ ነው በራሱ ማለት በዩቲዩብ እና ሶሻል ሚዲያው አካባቢ መደንብ ነበር እኮ እዛ ላይ እዚያ አካባቢ ነበር ግን በቴሌቪዥን ሲሆን እንትኑ ሰፊ ነው የሚሆነው ተደራሽነቱ ሰፊ ነው የሚሆነው በዚያ ላይ ልክ አጠገብህ እንዳለ አድርገው ነው ይህ እንግዲህ በእናንተ ዘንድ በጣም ተወዳጅ ሆነ እኛ ካለን ጉራ እንዳይሆንብን ብለን ነው እናንተ ዘንድ በጣም ተወዳጅ ሆነ ኸሚስ ምሽት ፕሮግራም ላይ እንዲቀርብ በተደጋጋሚ ሐሳባቸውን ያቀርቡልን ነበር ነው እኛም ኡስታዝን ለማቅረብ ይችላል ኢንሻአላህ ወደፊት የምታቀርቡትን ጥያቄዎች ገመቱስ በማስገባት ሌሎች ኡስታዞችንም ከማቀረብ ወደኋላ አንድ በጣም በርካታ ኮሜንቶች አሉ አንድ ያስገረመን ግን ከሶስት ሳምንት በፊት በተለቀቁት ወየውላችሁ አይነት ስሜት ያለው ኮሜንት አይቼ ነበር እንግዲህ ዛሬ ሁኔታውን አይተን የሚያበቃ ከሆነ ተመልካቻችን ይቅርታ እንጠይቃለን ወየውላችሁ ዛቻው ትንሽ ያስፈራል አብሽር እንደዛ ላይል ይችላል አትፍራ ሁሴን አትፍራ ግዴ ነው እኔ ግን እኮ በቃ ነኝ አትፍራ ቡቡ እኮ ስለሆንኩኝ አዎ ኡስታዝ ያሲን ኢንሻአላህ በቋሚነት ሚንበር ቲቪ ላይ የምታዩበትን ፕላትፎርም ለማመቻቸት ጥረት እያደረግን ነው ኡስታዝን በጣም ያው ተራራቢ የሥራ ኃላፊነቶች ብዙ ኮሚትመንቶች አሉበት ከዛ ውስጥ ግን ወደናንተ የሚدرس ኢንሻአላህ የተዋበ እጹብ የሆነ ሐሳብ የሚያሻግርበትን መድረክ ፈጥረን እንደምናገናኛችሁ ተስፋ እናደርጋለን በድጋሚ ስለተገናኘን ደስ ብሎናል ኸሚስ ምሽታችን ጀምሯል ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት ነው ሁሴን ኸደርና ማህመድ ፈረጅ እናንተን እየካደምን እንቆያለን በሶስቱ ምዕራፎች አዳዲስ ሐሳቦችን ወደናንተ እናደርሳለን ፕሮግራማችንን በክብር ስፖንሰር ያደረጉ አጋር ተቋማት ይገኛሉ እነሱን በማስተዋወቅ ኢንሻአላህ ጀምራለን ጄቲኤም ትሬዲንግ አጋራችን ነው የምን ጊዜም በአጋራችን በጣም ግዙፍ ኢንዱስትሪ ነው ሆራ ትሬዲንግ እንግዲህ ሆራ ትሬዲንግ የሚጋጥማቸውን ባለ 3 እና ባለ 4 ግር ኦሪጅናል የባጃጅ ተሽከርካሪዎች በማከፋፈል ላይ ነው የሚገኘው ጄቲኤም ትሬዲንግ ምቹና ነዳጅ ቆጣቢዎቹን የባጃጅ ተሽከርካሪዎች ለማግኘት ወደኛ ጎራ በሉ ይላል አዲስ አበባ ውስጥ ቤተል ሰዓት አደጋ ፊት ለፊትና ጨርቆስ የገበያ ማዕከል ቅርንጫፎች ያሉት ሲሆን በክልል ከተሞች ኮምቦልቻ ዳንግላ አዳማና ባህር ዳር ይገኛል ጄቲኤም ትሬዲንግ አጋራችን ነው እናመሰግናለን ሌላው አጋራችን እንግዲህ በከቅርብ ጊዜያት ወዲህ ከተማችን በአዳዲስ ሲያሚዎችና የአዳዲስ መኪናዎች ዘመናዊ የሆኑ መኪናዎች በስፋት እየገቡ ይገኛሉ ያም ሆኖ ከመኪናዎቹ መግባት በተጨማሪ በርካታ ስርቆቶች አዳዲስ የስርቆት ስታይሎችም በጣም ስንቶቹ ዘመናዊ የሆኑ ኬት እንደሚመጡ አናውቅም ይሄንን እንደነዚህ አይነት ችግሮችን ለመፍታት ዝግጁ ነን ይላል ስካይሊንክ ቴክኖሎጂ ቋንቋ ራሱ ይከብረ መቼም ዘመናዊ ጉዳይ ስካይሊንክ ቴክኖሎጂ የመኪና ስርቆትን በተመለከተ መላ አለኝ በቀላሉ አትሰረቁ ምን ያለው ይላል
ይህንኑ የሚከላከል አዳዲስ ቴክኖሎጂ እጆች ላይ ይገኛሉ እያለ ነው። የዚህ ፕሮግራማችን አጋር ነው ማሜ ስካይሊንክ ቴክኖሎጂ። አዎ ተጨማሪ አስገጥመሃል እንዲህ መኪና ላይ? እኔ ከመኪና በፊት ግን አንተ ላይ የገጠሙልህ ነው የመሰለኝ። በጣም ስትቸገር ነበርና አንተ ላይ ነው ምል በጣም ተቸገርክ እነሱንም ለመጥራትና እንዴት አድርገን ስካይሊንክ ቴክኖሎጂስ በጣም ዘመናዊ የሆኑ አዳዲስ ነገሮችን እያስተዋወቀ ነው የሚገኘው። የመኪና ስርቆት እንደምታውቁት አሳሳቢ የሆነ መጥቷል። ለየትኛውም ዘመንና ሞዴል የሚሆኑ መኪኖችን ማስተናገድ ይችላል። ከዛ ባሻገር እንግዲህ ከዚህ ቀደም ሲባል እንደነበረው ሁላችንም በመኪኖቻችን ቁጥጥር ስር ነበርን። አሁን ግን መኪኖቻችን በእኛ ቁጥጥር ስር ይሆናሉ። እንግዲህ ስካይሊንኮች ለእኛ መኪኖች እንደሚገጥሙ ተስፋ እናደርጋለን። ለነገሩ እኛን እንኳን አይሰርቁንም። ስካይሊንክን እናመሰግናለን። አዎ ስካይሊንክን እናመሰግናለን። ሌላኛው አጋራችን ሲሆን IBFI ተቋም ነው። IBFI በአፍሪካ የመጀመሪያው እስላማዊ ባንክና ፋይናንስ የትምህርት ተቋም ነው። በድህረ ምረቃ፣ በዲግሪ እንደዚሁም በሰርቲፊኬት በኢስላሚክ ባንኪንግና ፋይናንስ ዘርፍ የስልጠና ፕሮግራሞችን አቅርበዋል። እንደተመረቁ ዋስትና አለው ማለት ለሚቻል የስራ እድል ራስዎን ያዘጋጁና ከኛ ጋር ይቀላቀሉ ይላል። IBFI መጪውን ዘመን ከኛ ጋር ይተልሙ እያለ የካቲት 18 ትምህርት የሚጀምር መሆኑን በዚህ አጋጣሚ ለመግለጽ ይወዳል። 4 ኪሎ አካባቢ ነው የሚገኘው እንግዲህ ማዕከላቸው። IBFI የፕሮግራማችን የክብር አጋር ነው፣ እናመሰግናለን። ሌላው የፕሮግራማችን አጋር የሆነው ማሜ እንግዲህ እንደምታውቀው ሰርግ፣ ኒካህ በአሁኑ ጊዜ በተለይ በዚህ ወቅት በደንብ ይበዛል። ግን ደግሞ ብዙ ጊዜ ችግር የሚሆነው የት ልደግስ፣ የት ነው ፕሮግራሜን ላዘጋጅ የምችለው የሚለው ጣጣ ይሆናል ለደጋሾቹ። ይህንኑ ለመቅረፍ ዛድ ሬስቶራንት በጣም ምቹና ነፋሻማ በሆነ አየር ላይ የተንጣለለ መስተንግዶ እያዘጋጀ ነው የሚገኘው። የተለያዩ የአውሮፓም የአረብ እንዲሁ ዲሾችን አዘጋጅተዋል። የዛድ ሬስቶራንት የዚህ ፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን። በጣም ነው የምናመሰግነው ዛድ ሬስቶራንት። እንግዲህ አድራሻቸውን ማወቅ ለምትፈልጉ ጀሞ ሰይድ ያሲን ህንፃ 2ኛ ፎቅ ላይ ነው የሚገኙት። ከቤተሰብ ጋር ለመዝናናት በጣም ጥሩ ጊዜ ለማሳለፍ በተለይ ጁምዓ የተለየ ብፌ ያላቸው የረፍት ቀናቸውን ከኛ ጋር አሳልፉ እያሉ ነው የሚገኙት። ሌላኛው አጋራችን ሲሆን አብሬት ኤልኢዲና ዲስፕሌይ ነው። አብሬት ኤልኢዲና ዲስፕሌይ የከተማችን የምሽት ድምቀት፣ የቀን ውበት የሆኑ ስክሪኖችን እያስመጣ በማከፋፈል ላይ ነው የሚገኘው። ይህም ብቻ አይደለም፣ ለቢሮ፣ ለሱቅ፣ ለሱፐርማርኬትና ለተለያዩ የንግድ ማዕከላት የሚሆኑ ግብአቶችም እኛ ጋር በስፋት ይገኛሉ። ይጎብኙን ይላል አብሬት ኤልኢዲና ዲስፕሌይ። ፕሮግራማችን የክብር አጋር ነው፣ እናመሰግናለን። ሌላው በጣም የምናመሰግነው በጣም ስል እንግዲህ ለረጅም ዘመን ጊዜያት አብሮን የኖረው ነው ዳይመንድ አዲስ ቱር ኤንድ ትራቭል ነው። ዳይመንድ አዲስ ቱር ኤንድ ትራቭል ለትምህርት፣ ለህክምና፣ ለመዝናናት ወደ ተለያዩ ወደ ውጭ ሀገራት ወደ ህንድም ሆነ ወደ ቱርክ መሄድ ካሰኛችሁ እኛን አማክሩን ያሉ ነው። ዳይመንድ አዲስ ቱር ኤንድ ትራቭል የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ኢትዮ ሼፍ 7753 ኦኬ ይሰኛል። ኢትዮ ሼፍ እንግዲህ ባህላዊና ዘመናዊ ምግቦች፣ ኬክ፣ እነዚሁም ዳቦ፣ ሌሎችም ከዚህ ከዘመናዊ አመጋገብ ስርዓት ጋር የተገናኙ ነገሮችን በቀላሉ ለመልመድ በሚገራርም ግብአት የሚያቀርብ አዲስ ፕላትፎርም ነው ኢትዮሼፍ። ኢትዮሼፍ 7753 ላይ ኦኬ ብላችሁ መመዝገብ ትችላላችሁ። ልክ እንደተመዘገባችሁ በቀን በአንድ ብር ብቻ የተለያዩ ትምህርቶችን መውሰድ ይቻላል። ምግብ አሰራር እንዴት ነህ? ምግብ አሰራር አበላል አንተ እንኳን አበላል። ስለዚህ በየቀኑ አዳዲስ ዘመናዊ ባህላዊ ምግብ አሰራሮችን የምትማሩበት ነው። በቀን አንድ ብር ብቻ ነው ከእናንተ ሊወሰድ የሚችለው። ከዛ ባሻገር ልክ የተመዘገባችሁ ቀን ለ3 ቀን ደግሞ በነፃ ትምህርቱ ይሰጣችኋል። ከዚህ ከ7753 ኦኬ ብላችሁ ከመመዝገብ ባሻገር ከፕሌይ ስቶር ላይ መተግበሪያ ያላቸው የኢትዮ ሼፍ አፕሊኬሽኑን በማውረድ ወይም ደግሞ ዌብሳይታቸው ላይ ስልክ ቁጥራችሁን በማስገባት የአገልግሎቱ ተጠቃሚ መሆን ትችላላችሁ። እንግዲህ ኢትዮ ሼፍ 7753 ላይ ኦኬ ብላችሁ ተመዝገቡ፣ ባለሙያ ሁኑ። በነፃ 3 ቀን የመማር እድልም አመቻችቷል። ተማሩ፣ አብስሉ፣ ተመገቡ እያለ ፕሮግራማችንን በክብር ስፖንሰር አድርጎልናል። ኢትዮ ሼፍ 7753 ኦኬ፣ እናመሰግናለን። ሌላኛው አጋራችን የምንጊዜም አጋራችን አሚን ጄኔራል ሆስፒታል ነው። አሚን ጄኔራል ሆስፒታል ለውስጥ ደዌ፣ ለጠቅላላ ሕክምና እንግዲህ በጣም በተንጣለለ ህንፃው ላይ ከፍተኛ የሆነ አገልግሎቱን በመስጠት ላይ ይገኛል። አሚን ጄኔራል ሆስፒታልን ለፕሮግራማችን አጋር በመሆኑም ጭምር እንዲሁም ለማህበረሰቡ በሚሰጠው አገልግሎትም ጭምር ሰብአዊ አገልግሎት እጅግ አድርገን እናመሰግናለን። ውብ አረቢያን መጅሊስ የኸሚስ ምሽታችን እልፍኝ ድምቀት ነው። ከኛ ጋር እየሰራ ስለሆነ እጅግ አድርገን እናመሰግናለን። ሁሉንም አጋሮቻችንን በእናንተ በውድ ተመልካቾቻችን ስም እናመሰግናለን።
ፋታ ረፍት ወስደን የሀገሮቻችን መልክ ተከታትለን ተመልሰን ከሸኻችን ጋር እናገኛቸዋለን። ዛሬ ትንሽ ኮስተር ያለ ጉዳይ ምናነሳ ይመስለኛል። ለዛ ታይቷል ሸተተ ጉዳዩ ራሱ ከመታየት ጋር ይገናኛል። ራሱ ማየት መሽተት ከሱ ጋር የሚገናኝ ይመስለኛል። በደንብ ወገባችሁን ጠበቅ አድርጋችሁ እንድትከታተሉን በአክብሮት ጋብዘናል። ተመልሰን መጣለን። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁማአ ነው ፕሮግራማችን ኸሚስ ምሽት። እንግዲህ ኡስታዝ ሰዓት ላይ እንገኛለን። እንኳን ደህና መጡ ኡስታዝ። እንኳን ደህና ተበቃችሁ። አልሐምዱሊላህ። ሳምንቱ ምን ይመስላል ከሚለው እንጀምር። ሳምንቱ የሃያ ሳምንት ነበር። እንግዲህ ሃያን ተለማመድን ይመስለኛል። አልሃያኡ ኒስፉል ኢማን። ኒስፉል ኢማን ሚነል ኢማን ነው። አሳር አለ ሐሰን አልበስሪ አልሃያኡ ኒስፉል ኢማን ብለዋል። አልሃያኡ ሚነል ኢማን አልሃያኡ ኸይሩ ኩሉ ሁሉን ነገር ተቆል ያዘ ሀያ ነው ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። ሀያ ከለም ነው ዋጋ አለው ብለው በጣም በርካቶች እንደወደዱት ነገር ሆናል። በጣም ነው የምናመሰግነው። ለዛሬስ ምን ተሰናዳለን? ለዛሬ ተሰናዳው በብዛኛው ከጥያቄም ነው ይሄ ቢሆንልን የሚሉ ከተመልካቾች ተመልካቾች ማለት አላ ፍክራ ከተመልካቾች። ያው ልክ ባለፈው የዛሬ 15 ይመስለኛል እንዳነሳ ነው ልጅ ደጁን እንዳየው አይነት ሰው እኔ ልጆች በጣም እየመጡ ነው እንዴ በዚህኛው ለንዘ ወትር ነበር። ይሄ አሁን ሀያ እነካካ ነው እንጂ ገና ብዙ ነገር የሚነሳ ነገር ነበር እና አሁን ሌላ ደግሞ ወቅታዊና አስፈላጊ የሆነ ነገር እንደውም አቂዳን ሊጋፋ የሚችል ነገር እንግዲህ ዘመድ መስሎ ጥላት የሆነ ነገር አለ በሱ ዙሪያ ቢሆንልን አሉ። ብሶው የማያቀው ነው የሚያቀማል የማያቀማል እና ብሶ ችግር ነው የሚል ሐሳብ ሰላለ በሱ ዙሪያ ይሆናል። ዛሬ መርሐባ ዛሬ እሱ ነው ምን ተነት ነው ስለዚህ እንተዋወቀው። እሱ ሲህር ነው ያ አላህ እና ሲተሲራ ላይ ተበቀና የዛሬው እንግዲህ ቢስሚላህ አልሐምዱሊላህ ረብ ሚነ ሶላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ሲህር መቼና እንዴት ተጀመረ? ሲህር ማለት ምን ማለት ነው? ሲህር ማለት ድርጊቱ ነው። አድራጊው ሳሂር ነው። ሳሂር ወይንም ሳሂራ ሴት ከሆነ ሳሂራ ነች፣ ወንድ ከሆነ ሳሂር ነው። መቼና እንዴት ተጀመረ የሚለውን ፊዶ ለምን ተጀመረ የሚለውን ቢኖረው ደስ ይለኛል። ለምን ተጀመረ ክንያቱም ፊዶ ኢልኪታብ ይታወቃል። ግን ዘመኑ ፊዶ ይታወቃል። ፊዶ ኢልኪታቢ ወሱና በሐዲስና በቁርአን ሚዛን ብርሃን ሲታይ ሲዳሰስ ምን ይመስላል? እውነት ነው ዛርል ሲህር የሚባለው ነገር ግዴታ እውነት ነው እንጂ አለ አለ እንጂ የለም ማለትማ ሊያከፍራል። ለምን መሰሎት ይሄን መጠይቆት? አይ ትንሽ ትንሽ እናፍታታው። ያቂዳ መልክ ከነካካ ነው ከነካ ነው አይቀር ትንሽ ማፍታታት አለበት። እንደ መግቢያም እንዲሆነን ብዬ ነው ሸህ አፍዋን። አንዳንድ ጊዜ ቤት ውስጥ ያጋጥመናል። ተማሪዎች ሰነፍ ሊሆኑ ይችላሉ። ስለማያጠኑ ነው ውጤታማ መሆን ያቀታቸዋል ምናምን ከዛ ምን ነው ምናምን ሲባል አረ ሲህር ተሰርቶብኝ ነው ምናምን እንደዛ ያጋጥመናል ብዙ ጊዜ ማለት ነው። አዎ ንግድም ላይ ተኝቶ ምናምን አርፍዶ ነው የሚሄደው እንደ ሰው ሮጥ ብሎ ጧት ሄዶ ምናምን። እኔ አዎ ብዙ ንግድ ምናምን ላይ ጎበዝ አይደለሁም ግን አዎ ሲህር አይደለም ለሰነፎች ምክንያት ነው። የኔ ሲህር አይደለም ግን ሞክሬ ነው የጣሁት የመሬ ነውና ብዙ ሰዎች ጥረት ያደርጋሉ ምናምን የሆኑ ሰዎች በጣም ይሳካላቸዋል ባጭር ጊዜ። አንዳንዶቻችን ደግሞ በቃ ምን እየሰራ እንደሆነ ግጥም ግጥሙን ሲያስብ ንግዱ አልፎት ሄደ ወደ ጎረቤት። ስለዚህ በኋላ ምን ሰማን? አረ እናንተ ሰዎች ግን የሆነ ሲህር ነገርማ ሳይኖር አይቀርም። የምሬ ነው እኮ ማውራውሴ ነው። ምልክቶች አሉ የሚታዩ እነዛ ሲኖሩ ነው ሲህር የሚባለው። አዎ ስለዚህ ማረጋገጫ አለ ማለት ነው። ዝም ብሎ ተኝቶ ሳያጠና ባረከላ የወደቀለታ ተደርጎብኝ ነው የሚል ዋጋ የለው። ይሄ ስንፈት ነው። ስንፈቱ መሸፋፈኛ። በጣም ጥሩ ተማ። እና ሲህር ማለት ሲህሩ ወልዓይን ሲህርና ቡዲያ ነው መለየት። ቡዲያ ምንድን ነው? ሲህር ምንድን ነው? አይን ማለት ቡዲያው ነው። አይንና ስምንለው ነው። አይን ማለት አስተላላፊው ነው። አይን ከሆነ አስተላላፊው ነው። ማን ከሆነ? አይን አለ አይን አይን ከሆነ ራሱ ቡዲያው ነው። ሲር አለ ሶስ ሳሂር አለ ሳሂራ አለ እና ፊዶ አልቁርአን ወሱና አልአዲለቱ አላ ወጁድ الجن والانس والشياطين መጀመሪያ ሲርና ቡዲያን ለማየት አንድ ነገር ማለት ልብን ግዴታ አለ። እሱ ምንድነው? ጅንና ሸይጣኖች መኖራቸውን ማመን፣ ሲህር መኖራቸውን ማመን። በእነዚህ ነገር አለማመን
እንዴ መካርም ቆጥሩ በቁርአን አላምንም በነብይ አላምንም ኩፍር ደረጃ ነው ወደ ኩፍር ደረጃ አላህ አላህ ያለው ነገር ማመን ግዴታ ነው ለምሳሌ ጅን የሚለው ቃል 28 ጊዜ ወርዷል ቁርአን ውስጥ ቁርአን ላይ የመጨረሻው من الجنة والناس አን ብዙ ጊዜ አያይዞ ነው የሚያመጣው ሰውና ጅንን ወለፍዙል ጃን ጃን የሚለው 7 ጊዜ ወርዷል شيطان يميلو 88 غزي وردوا جان مالت جمع جن نو جمع جن نو انام جان مالت جن مالت ما يتاي مالت سو ياينال نيا نايو سبحان الله جننا شيطان بمن يليالو شيطانوچو جن نبرو بطام وطا سيلو سيامصو الله ان سيونجلو فاسق منافق اندي منلو شيطان تبالو اوكي جن فاسق ነው ሸይጣን አዎ አስላቸው ጅን ነው አጂ ጅን ሁሉ ሸይጣን አይደለም ሸይጣን ሁሉ ግን ጅን ነበር እና ወን ሙከለፉና አጂ በተካልፍ الشرعيه እና በሸሪዓ ህግ መለከታቸዋል ቁርአን መልክት መለከታቸዋል እንደ ፍጥረት ዓለም ነብይ የተላከው ለነሱ ነው ለኛም ነው ቁርአን ወርደው ለጅንም ነው ለኛም ነው አላህ በዛ ዓለም የፈጠረው ተሻለ አድርጎ የፈጠረው ቁርአን ወርደለት ነብይ ያላከለት ሰውና ጅን ነው እናገረውም ለዙ ነው ወማ خلقت الجن والانس الا ليعبدون በመጾም በመስገድ ልዩነት በማመን በመካድ ከሰው ጋር ተመሳሳይ ናቸው እና ኢልና ወማ خلقت الجن والانس يا معشر الجن والانس بلوا القدر ما ያናገረው እናንተ ጅን ስብስቦች እናንተ ሰው ስብስቦች إلنا فبأي آلاء ربكما تكذبان أهونم سوتشنا جنوتشنا ما يناغرو إنام جنوتش إجي ساتوالو للنبي نبيوم دي أودي أوارغلو أرغولاچو يميامنوالو اللهن ميفروالو يميسغدوالو مسلموچ مؤمنوچالو ديوچالو أو اللهن ميفروالو مجرموچالو عقيداچو ريمو فاسقوچالو أهل السنة وچالو أهل البدع آل شعل كافر الله يهودي الله كريستيان الله او كلهم خوارج جن الله سلازي هم يغباني وين من يتردهوت شيخ لك هون زي فطرت عالم ولا سو سو ميبالو فطرت او اسو بهيوت يهول ينيا غلباج ازام الله ما له تمساس ازام الله لك اندني هون جن الله معناته ها ادس اند حسين عينك جن الله على السنه سلفين يميلال صوفيين يميلال غازطنيا جن الله يا قرينا قرينان كجن غير انا امط الله الله اسلو بتش امط الله تشكل انت دمو تشكل هذا يهون انجي والجن اقل قدرا وادنى كرامه من الناس سونا جنوتين الله تكبراتهونا ነብይ ከላከላቸው ቁርአን ከወረደላቸው ከጥንት ጀምሮ ማንኛው ይሻላል በደረጃ ጅን ወይስ ሰው ለሚለው አላህ የሰው ልጅ ነው ይበላ ያርገው ወለቀር ከረምና በኒ አደም የጅን ነብይ አልተላከም የሰው ነብይ እንጂ ከጅን ነብይ ተልኮ ያቀ ለምን ግን ሰው ነበር ይበላይ መሆን የነበረበት የሰው ልጅ رجال من الانس يعزون برجال من መርበትበትና ማጎብድድ ሲጀምር ጅኖች መፍራት ሲገባቸው ኮሩ ፈዛዱሁ መርሃቀ ይላል አጂ እበላይ ሆኑ ጅን ያዘዘው ሁሉ ማረግ ሆነ ሰው ልጅ የሰው ልጅ ነበር በተቋ የበላይ ሆኖ ጅን ማዘም ይገባው ጅን መፍራት ሲገባው ሰው ፈራ እናም መቻ ተጀመረ እንዴ ለምን ተጀመረ የሚለው ሻአ ሲህሩ وزع في سابق الزمان تروطنت جمرنو وتكلم الناس فيه يتقبلوا يزوت يمطط نجر نو لمن كانت الشياطين تسعد الى السماء شيطانوچ ود السماء يوطو نبر ود السماء عالم يزلقالو كنيا يمچرشا كنيا نبي تتولدوا بعد يتكلكلوت انا يهدو نبر سيهدو فتقودو منها مقعد للسماء እዛ ጠጋ ብለው ወሬ ሰርቀው ይመጣሉ ኢንፎርሜሽን መረጃ ለምሳሌ አሁን እንግዲህ ለመንግስት ፓርላማ ያለ ሰው ሚስተር ያቀል ያቀም በደንብ ያቀል ተዛው ተዛው ተዋለው ውስጥ ቢያቀብልህ ዛሬ እኮ እንድትባለ
ቢልህ ታቀላ ተቀ በደም ያቺ ማለት ነው መላእክቶቹ ስለኛ ያወራሉ ስለኔ ስላንተ የተጻፈ ነገር አለ ያን ያነባሉ የሚመጣብህን የሚመጣልህን አንዳንድ ነገሮች እዛ ሲዋሩ ማን ሰሞኑን እንደሚሞት ማን እንደሚያገባ ማን እንደሚፋታ ሲዋሩ እዛ ተዛች ይዞ ይመጣና ለጠንቋ ያቀብላል እነሱን ኻዳሚ ለሆነ አዎ ለነሱ ግብር የሚሰጣል ግብር ሰጪው ሁላላቸው ሳህር ሰው ነው ያኝ ነገር አቀባው ሸይጣን ነው ማህበራዊ ሁላላቸው ትስራላቸው እናም እነዛ መላእክቶች ሚመውት ነው غይብ ይጠፋ እቃዝ ቦታ ይገኛል ከለኔ ወሰደው የሚለውን او امر فياتون الكهنه فيخبرونهم ለጠንቋይ ሰነግራቸው ጠንቋይ የጨማመሩሸት ማንኛውን ጠንቋይ ጠይቀው አንድ ሁነት ያቃል አዎ 9 ውሸት አለ አዎ 90 ውሸት 99 ውሸት ነው ይባላል ማንኛውንም ጠይቀው ያቺው ዑነቷ ተሰርቃ የመጣች ነች በዛ አጋጣሚ ተጻፈ kitabu የጥንቆላው kitabu ሲጻፍ ሲጻፍ ሰው ዘንድ ተወራረሰ ከዛም وفشى في بني اسرائيل بتلي نبياتوچ ميلاكون بزاو اكبابي سن نبره ان الجن تعلم الغيب وليوم طنقاوم جنوچم يغيب ياقلو يميبلور تسرج يغيبن يمياقو عند الله بቻ نو ويسو ያሳውቀው ነብይ ወይንም ወልይ ብቻ ነው ወአናም በዚህ ጊዜ ፈቡ ኢሳ ሱሌማን ነብይ الله ሱሌማን ተላኩ ሲላኩ ጊዜ የነብዩ ላ ሱለይማን ደሞ ሰውንም ጅኑንም አታ ጉንዳል ሳይቀር ንሳንም አላህ ሰጣቸው ቁድራ ነበር በዛን ጊዜና የጥንቆላን kitab አሰበሰቡ በጅንም ዓለም ያለውን በሰውም ዓለም ያለውን ያና ሰበሰቡን አቀበሩት አላህ ሸውም ጃ አቀጥሩት ወጥሩ ተገላገለን ነበር እየፈለፈሉ መውጣት ጀመሩ ቀበሩት ቀበሩትና ከዛ በኋላ ጅን የገይበ ያቃል ወይንም ጠንቋይ የውርቅ ያቃል ይዲናል ያሉ ሰው ይዲንላቸው አለ እንደ ንግዚ ይሞታ ላይዲንም ካሉ ይሞትላቸዋል እቺ ምስጥር ይመጣችበትና እንትም አለ ረሽናለው ገላለው አለ ሱሌማን ጅንም ሰውም ጻጥ ረጫለ ሱብሃን ማሞት አይቀርም መቼም ማይሞተው አንደላ ብቻ ነው ነብዩላ ሱሌማን ሲሞቱ አጅሬ ሱረቱል በሸር ሰው መስሎ ኢብሊስ በቃላሃ ለከ ነብያችን ወለዱ አካባቢ ተዛብ ቀደም ብሎ ዘሙሃ ለ300 አመት ጠፍቶ ነበር ተደፍኖ ነበር ለከ በህልም ያንኳ ሐቂቃ ሙስሊም ጅን ሳይሆን አይቀርም ሸይጣን ነው አንልም ለአብደል ሙጣሊብ እንዲህ እንዲህ አልቦታ ቆፍረው ታገኘዋለህ ብሏቸው ሲቆፍሩ ዘምዘምን አገኙት አይደለም ለከ እንደዚህ ኢብሊስ ሰው መሰለ በጣና ሱሌማን ሙቷል استزاري درس غونديال سايقر بنفاس بركب يهديبت مستر لنغراچو يقبرو كنزاله اندي اندي حالبو تا قفرو قفراچو كالاغنياچو تني موتالوال غديلونيال سو قفرا جمر قفرا سياغني سي قفر سي قفر من تاغني ساطن بساطن مست يتنقلا كتاب يهو سليمانو كو ساهر نبر نبيين ني يالاچ بربراچو انجي بزه نو سي غزاچو ينورو سي قتقداچو ينورو وهو سليمان كافر نو سليمان ساحر نو الله يميلو تنسرافا ان عند علماء را يدلم تو بيبالم ما نسمتواچو ايه سوفا ماحيب سو بزا امنه تقبل حتى ينيا نبي اسكميلاكو بزبن درس ينيا نبي تلاكونا صلوات الله والسلام عليه عند كان سله سليمان سيناغرو يمدنا يهودوش متونا كركر غطم بلا بلا ديما سليمان النبي نو تلالن انديتا نبي نو انج لا صراي ساقوباچو حافيزوباچو انام ان سليمان انما كان يدبط الانس والشياطين وطير بس بسير نوالو بسير نوالو ايغرماچو محمد بلو بلو اكو سليمان النبي يادرغو قالو قلت تملكت من ياكل اندي امنو بتنا اند تقبلوت الله من على واتبعوا ما تتلو الشياطين ايه اتكتلوت يا نبياتچون ممريا مكته سيغباچو يا شيطان ممريا تكتلوا وما كفر سليمان ولكن الشياطين كفروا يكفروت يا كفروت شيطانوچ انجي يعلمون الناس سحر
ለሰው ጥንቋ ላይ አስተምራሉ። አሁንም ይሄ ትምርት ሱዳን ብትል ያለ ሞሮኮ አለ ናይጄሪያ አለ ህንድ አለ የጥንቋላን kitab የሚማሩ አሉ። ከማንኛውም እምነት አኺራቸውን በዱንያ ይሸጡ ጥቅም የሚፈልጉ ሲማሩ ተምረው ሲማሩ ምን ያደርጋሉ? አስሉ ሲህር ይላሉ። ሲህር ማለት በሉጋ በቋንቋ አመሉን ይቀርቡ فيه الى الشيطان ወደ ሰይጣን የምትቀራረብበት ስራ ነው ስራ ነው። ከሰይጣን ጎዳጅነት የምትፈጥረው ምን ስታሟላ ነው? ሰይጣን የሚታዘዝ ይሄን የምታሟላበት ነገር ነው። አዝሃሪ ምን ያሉ? አስሉ ሲህሪ ሶርፍ ሸይ አን ሐቂቀቲ ኢላ ገይሪ የነበረን ወደ ያልነበረ ነገር መቀየር ነው የሲህር ስራው። والساحر انسان سونو لا يخاف الله الله يما يفرا ساحر هو الله نفرا له بيلو وشد الله ان كفرى سيرا يسرالت ولا يرعى له حرمه بل هو يتقرب الى الشيطان بفعل المعاصي عندي طنقواي عندي ساحر عندي كوكب قطاري سيرو اندي سرالت كتفلهغا الله يميطلاون نغر كله بزمد لا مسراتالو እንደ ቀድመ ሁኔታ ሸይጣን ይሄንን ያስገድዳል። ይሄን ያስገድዳል ከአላህ ጋር ጸበኛ ነው። hatta እንደው ለመናገር በጣም የሚቀፉ ነገሮች አሉ። የሚቀፉ ነገሮች አሉ በመናገር ማልችላቸው በጣም የሚቀፉ። وهما قرينان التقيا على على معصيه الله ሰይጣን ሸይጣንና ጠንቋይ ሳሂሩ አው ህብረት ፈጥረዋል አላህ በመወጀል አው ማለት ነው። አይዋ እና የሲር ብዙ አይነት ነው ሁለቱን እንጠቅሳለን። ሲሩት ወላ ይባላል የመስተፋቅር የሰውም ልጅ ትሁን የሰውም ሚስት ትሁን እንዲወዳት እንድትወደው ነው እንድትወደው አዎ እሱም ያሰራ ከሆነም እንድትወደው ነው እንድትወደው ነው እሱም ተሰራ እንድትወደው አዎ አዎ መስተፋቅር ታቃለ አይደል ሲሩ ተዕጢል ሀገር ጎሙላ እንዳታገባ እንዳታገባ ባል ሲመጣላት ተስማምታ ወዳ ፈቅዳ በማግስቱ ደሞ ሐሳብ እንድትሰርዝ እንዲያገባ እድሜልኩ ወዳጅ ዘመድ አግባግባ ቢለው እንደውም ትዳርን አቃቀር ሲዋጣ ይኖራል ስለታጠል የመልክ ይታይባቸዋል። ሲህሩ ጁኑን እንዲያብድ وذهب اهل السنه الى ان السحر ثابت ያለላ የነበርነው ወለሁ ሐቂቃ ለሁ ከገይሪሂ من الاشياء وانه به قد الجمهور او مثال بغون بتاردو يموتال يموتو يموتال طبعا ارطبو بتقورطو يدرق لا يدرق لما درقو سبب ما نو انتنا نعم لما موتو سبب ما نو اني بزي مدر لا سنور انيا بالقران دي نغرنا الله عندي سو يجدله من دي نبول الله فكانما قتل الناس جميعا يي مجدل مالت በሚገባን ቋንቋ በስፒ በቢላዋ በሰለት በጥይት ስናደል ይሄ በቁሳዊ ነገር ነው። ይሄኛው ደግሞ በስውር ነው። የሲሩ በስውር ነው። እኔ እናንተ ምን አይው ነገር አይደለም። ይሄኛው በቢላዋ ነው። ይሄኛው በመሳሪያ ነው። በቁሳዊ ነው። የሚታየው ነው። የሚታየው ነገር ነው። ሁለቱም ክልክል ናቸው በእስልምና። ሁለቱም አንተ በሲር አጠቃው ወላ በሰለት ወጋው ምን ነው ለውጥ የለው። ወጤቱ ተመሳሳይ ስለሆነ አዎ የተከለከለ ነው ሁለቱንም ነው። እናም አረቦች ሲህርን ሲህር ያሉት ለምን ነው? انما سمت السحر سحرا لانه يزيل السحاء الى المرض ጤነኛውን ወደ በሽተኛ ስለሚቀይር ነው። ጥላቻን ወደ ፍቅር ፍቅርን ወደ ጥላቻ وبإلقاء الشرور وزوال عقل አስተሳሰቡን ማዛባት ወተዕዊጅ ዑድዊን አካሉን ማጣመም ሹፍ ዲህነኛ የነበረው ሰው ወሚን ተዕሲሪሂ ፈሚኑ ማይቅቱል እንደ ሙያቸው ይለያያል። የሚገድል አለ በደረጃ ከፍ ያሉቱ የሚገድል አለ። የሚገድል ስልህ ሀይቀሱ አይደለም የሚገሉ ሰበቡን ስላደረሰ ገዴው አላህ ነው። አሁን ተቆረጥከው ደረቀ ብለናል ታረርከው ሞተ ብለናል አይደል እና انما يخلق ይሄን ነገር የሚያደርገው አላህ ነው ሰበቡን ስላደረሱ اخر አይቅርብን dunia ላይ ይመቸን ብለው አላህ ومما يخذ الرجل عن امراته ወንድ
ወሲባዊ ስንፈት እንዲይዘው ከሚስቱ ጋር እንዳይስማማ እንዳይገናኝ ወይም እሱ እንዲጣለው እሱ እንዲጣላት እንዲራራቁ فالرجل يرى زوجته في منظر قبيح مرطونا ودو ያገባትን ሴት እንዲጉድ ነው የሚያት በጥላቻ መልኩ ቀፋፊት ሆነበት ቀፋፊ ሆነበት وإن كانت من أجمل النساء ساكو قنجو نج ግን እሷን እሷ ላይ የተመደበ ጅናል ስዕሏን አበላሽቶ አዝጎ የሚያቀርብለት ልክ ሲያያት ሲያት ይጣላታል እሷም እንደዛው فلا يكون سيرو مجبا لوقوعه يهولو يادرغا مالس يهون وإنما يخلق الله هذه الأشياء ويحدثها عند وجود السير سبب سوري سلا رقو الله يرقل لتال فمن شاء فالؤمن ومن شاء فليكفر يهو الله يما يفرع يقدي لجل يسو قنزا مبلات سفر مع الزعبات ميزان مع قدر حرام يهو بقسنو بميزان بسفرنو بسلباس يسو جنزم بمسلب سلبا كلمه بسم الله اسفلك بسم الله لما اسفلك سلبا غبطوالا اه مسلب يسو حبت مسلب دستا لا ياغنو سلام لا ياغنو باقراج تولو لمادق لمادق يميسروالو نعم مرحبا شيخ تملسن منناياچو ነገሮች ሚኖሩ ይመስለኛል ፋታረፍት ወስደን ተመልሰን ንምጣ ዛሬ እንግዲህ አብይ ጉዳያችን ሲህር ነው ድግምት ነው መሰንት ድግምት ፍቻ በአማርኛ እንደዛ ይባላል መተት ድግምት መተት የሚባልም አለ እንግዲህ በየአካባቢው መጠራው ሊለያይ ይችላል ተመልሰን ስንመጣ ይቀሩ ነገሮችን እናነሳለን እንግዲህ አላህ እንዲጠብቀን ግን ሁላችንም ዱዓ እናድርግ መጠበቂያ አንደኛ መጠበቂያ እኔ እንደው መጠበቅ ራሱ ሁለት ማዕና እንዳለው አስባለሁ ሁለት ነው እሺ በቃ ሁለት ነው ብለዋል ስንመለስ በእናዩ ነው መልካም የሚሆነው አብራችሁን ቆዩ ተመልካቾች ተመልሰናል ክብራትና ክብራን ተመልካቾቻችን ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት የሼህ ሰዓት ላይ ነው ምንገኘው ዛሬ የተነሳ ያለው ነጥብ ሲህር ነው ከሆነ ጊዜ በኋላ ለጆሮ አዲስ አይደለም ይሄ ቃል በሲህር ታያዘ አይደል ዩኒቨርሲቲ ትምህርት በየቦታው ነው ንግድ አካባቢ ብዙ ቦታ ላይ ሲህሮች ደግሞ የሆነ አካባቢ ያሉ የሆነ እንግዲህ አማኞች ልንላቸው አንችልም እነዚህን ሰዎች ወደ ራሳቸው መሳብ የሚፈልጉ የሆኑ አካላት እንደው ምን እንደሰማሁት ራሱ ሀገራችን ውስጥ የሆነ ከተማ ሲኬድ ደላላ ሁሉ አለ ሲባል ሰምቻለሁ የእውነት እንደዛ ሰምቻለሁ ደንግጫለሁ ለምን ነው የምትፈልገው ምናምን ደላላ የሲህር ደላላ ሁሉ አለ ለምን ትፈልጋለህ ማሰምን ነው ኢነ ሚነል ባያኒ ለሲህር ነው ለሲህር ሚላል አዎ እና ምሰማቸውና መተዋቸው ነገሮች ተሲህር ቁጠሯቸው ቃላት ሆኖ ሲህር አለ ይወስዳል ያሰምና ይሄንንማ በደንብ ያያየን ነው ባጥሉን ሁነት አሰሱ ውሸቱ ይሄን በደንብ ያያየን ነው እንደገና ደግሞ ማያረጋውን አረጋለሁ ብሎ ያሰምናል ይሄ ልክ በወረቀት ስላጣፈው የሆነ ነገር ስላላስረካ የንግግር ሲህር አለ እንግዲህ ብዙ ነው መጠራው ያለ ማለት መስል ማለት ነው ሁነት በማስመስል መጠንቀቅ ግድ ነው እናውቃለን ብለ ይወራሉ ያሰራሉ መጠበቂያው ሁለት ነው ብለን ነበር ቀደም ሲል ስንወጣ መጨረሻ ላይ መጠበቂያውን እናቆየውና አሁን ይጀምሩትን ጨርሰን ከዛ በኋላ እንዳይረሳ ግን መጠበቂያው ለጻፍ ማለት ነው እና ያደርጉታል የዘሩት እንደሚበቅለው አዚህ ስዘራው ነው በቅለው ግን አንተ መዝራት ግን ማብቃት ይችላል አብቀው ማን ነው አላህ ነው አላህ ይሄን ተንኮል ያርጉታል አላህ ወን ያርገዋል አላህ ባልጠበቀው ሰው ላይ ወን ያርገዋል كتبك ابراق اسوله اه الله اندي طبق من مارق قلبك كتطبق اتكل رچ كونك دمو كنيتورك كوتش كرادار وطرني بالاو بيرمودا جبابنا اندي بالاو اه والعوذ بالله عنده قنوتو هنا جن وشتم مالو كلت عينت نو سير سيبال قنتم مالو وشتم مالو لمن ان السحر يوري الباطل في سوره الحق ويخيل الشيء على غير حقيقته يخدي عيبل ما تالن بس وين لاينو بس وين وينم
ገመዱ ባብቶ እንታ ይዋል እቺ አስማት የምትባለው መሰለችኝ በዚ ባፍንጫው ማረሽ አስገብቶ በጆሮ ሲዋጣታ ያለ ካርቶኑን ዶላር ሲያረጋውታ ያለ ግን ያን ዶላር ሄዶ እዛ ሱቅ ቃይገዛም እዚ በሰው አይን ላይ ነው ድግምት የሚሰራው አይን ላይ ነው ምን ነው አላህ Subhanahu Wa Ta'ala ይሄንን ማስመሰያቸው ሲናገር ሱራ ፍርዓውንን ሳህሩ ሲናገር ሳህሩን الناس ወጃኡ ቢሲህሪን عظيم ብሏል ሲህሩን عظيم ያለው ለምን ነው በጣም አስፈሪና ለሚመለከተው ሰው ከባድ ስለሆነ ሳይቀሩ ደንግጧል ገመዱ ባቦነ ደንግጧል ዱላውም እንደዛው እናም የሰዎች አይን ላይ ድግምት እንደተሰራ የሚገልጽበት ነው አዎ የሚገልጽበት አያት ባ ነው ወጃኡ ቢሲህሪን عظيم ብሎ ተላላ እናም ገመዲያቸውና ዱላቸውን ሲዘረጉት መፍለከለከ በሽ የሚቆጠሩ ሂባሉሁም ወዓሲዩሁም ይያለ ነበር ዱላው ቁሩ ሲያነጥፉት ዱላ ነበር ሲዘረጉት ገመር ነበር አነበነቡና ዙራውን ሳነበነቡ በኋላ ለተመልካቹ እባብ አደረጉት ያን ጊዜ ነብዩ ረመሳውን ዱላን ጣለ ውሸት ነው አላቸው ይሄን ማታለያ ማስመሰያ ማስበጨጫ እና አላኩል ያሲር ሀታ በነብያችን ላይ ተሰርቷል ሳህሮቹ ደነገጡ ኡስታዝ እዚ እቺን ናያይዛ ነብላ ሙሳ ሲጥሉ ዱሏን ጠቅለላ ያዘች ከኛ የበለጠ ሳህር ብሎ ነው አይደል ደነገጡ ሳህሮቹ ዘሰማ ወዲያመኑ አመኑ አመኑ እኮ ሲህር እንዲያሆነ ገባቸው አህ ስለሚያውቁ እኮ ነው ሲህርን ስለሚያውቁ አጂብ በሰው ቢማረው ኖሮ አሉ ያ አይሆንም ነበር ይሄ ካለ የመጣለት ነው ገብተንለት ያለውትም ነው ነብላህ ነብይ መሐመድ ሰለላሁ ዐለይሂ ወሰለም ተሰርቶባቸዋል ሲህር ነብያችን መሐመድ 113 ጊዜ የግድያ ሙከራ አድርጎባቸዋል 113 ጊዜ አላህ ያን ሁሉ ጠብቋቸዋል እና ሲህሩን እሳቸው አለባበስን አሰጋገድን አጻጻፉን ብቻ አይደለም ያስተማሩት ነብዩ ሰለላሁ ዐለይሂ ወሰለም እናም ራብ እንኳን ሳይቀር እንጀታቸውን አስረው ሀታ ሲህር እንኳን ሳይቀር ዋቂውን እንዴት መሸከም እንዳለብን ሲህር ተሰራባቸው ወደ ጠንቋይ ሄዱ ሲህሩን አስፈቱት ላ ዱዓ ነው ያደረጉት ለስድስት ወር ያክል ነው ሲህሩ በሳቸው ላይ ሙከራ ያሳየው ተሁዴቢያ እንዴት ተመለሱ መዲና 6 ዓመት ላይ 6 ዓመት ሲሆናቸው አይሁዶች ለቢድ ኢብኑ ዓሱም ይባል ደጋሚ ነበርና ያለውን ዕቀቱን ገዘብ ስለሰጡት ይሄ ገንዘብ ማያረገው ነገር የለም ሲሆን ግድየልልን ያቢቀር አሳብድልን መሐመድን ገልግለን ብለውት ያለ የለለው ሙያውን እንጥፍጥፍ አድርጎ ነው ሲህሩ የሰራው ሳህሮች ሲህር ለመስራት ማቴሪያል ያስፈልጋቸዋል ያለሱ አይሰራም ማቴሪያል ዋናው ምንድነው የናት ስም ነው ኦኬ የሚደገምበት ሰው ኦኬ የናት ስም ተጠየቀ ያሶች ይግራልበት ሱብሃንአላህ ሁለተኛው ጠጉር ያስፈልጋል ወይንም የሰውነት የለካው ልብስ የውስጥ ልብስ ካልስ እነዚህ ነገሮች ያስፈልጋሉ ላብ የነካው ነገር ተነዛ ቆርጦ መውሰድ ምናልባት ተቆረጠው ሁሉ አንዳንድ ጊዜ ማይጥ ሊሆን ይችላል አትጠራጠሩ ተወከሉ አላህ አይጥም አንዳንድ ጊዜ ቦጨቅ ያደርጋል አቆሱን ተልኮስ ከሆነ እሱ ልከውት ከሆነ እና ይሄ አሁን የነብዩ ማግኘት ደሞ ከበር ነው ሁሉ ነገር በጥንቃቄ ነው ነብያችን ሰለላሁ ዐለይሂ ወሰለም ጸጉራቸው በየትም ቦታ አይገኝም እና ለፍቶ ደክሞ ነው ያገኘው ህፃን ልጅ አታሎ እስቲ መሐመድ ብት ማበጠሪያውን አውስ አንድ ላበጠርና መለሰለታለሁ ብሎ ልጅ አታሎ ነው ተማበጠሪያቸው ነው ሲያበጥሩ እንግዲህ ማበጠራይ የሚቀርጠው ጉር ይኖራል 11 ጠጉር አገኘ በዛች ነው መተቱን የሰራው እናም ወስዶ ቀበረው ጠንቋዎች ይህ ነው ይሄ የሚደገምበት ሰውዬ የሆነ ነገር መውሰድ አሁን የእናት ስም ምናምን ሲባል ግን በቅርቡ እንኳን አሁን ባንክ ቤት አካባቢ ምናምን እንደ አዲስ የእናት ስም ነው እሱ አይመለከተው ያ አባ ኪታቦችን ናም ያ ደብተራዎችን አባ ኪታቦችን ባላሉ አጥባዎችን ባላሉ ቃልቾችን ባላሉ በአዲስ አበባ ቆንቆ ደሞ ቃልቻ ማጥ ቆንቆ ነው በአዲስ አበባ ቆንቆ እንደዛ በወሎ ብተር ደሞ ቃልቻ ማጥ በጣም ይልገባው ሰው እና እንደ ካባቢው ይለያል አሁን ዝም ብለው ሸህም ተብለው ወይ ሱዲያንም ቅራ የትም ይቅራ የትኛውም እንደ ተከታይ ይሁን አይታማ ሽራለሁ ስለዲል ጽፋለሁ ካለ
سلام مصطفى قرص ባለ ካለ ያ ኪታብ የጥንቆለ ኪታብ ነው እንደዚህ መዳፍ ማማየት አንድ መዳፍ ማየት የጠጣበትን ሲንዘግዝቆ ማንበብ አታላ የሚያነባሉ አላ ግንባርን አይቶ መናገር አላ መዳፍን አይቶ መናገር በቁስ ነገር ታግዘው በቁስ ነገር የሚጾም የሚሰግድ አላህንም ይፈራ ጀማዓም ይመጣ ከሆነ ያ ሰው አላህ ከሽፍ ነገር ታናገረው ምንም አይደለም እሱ ከራማ ነው ይባላል በቁስ ነገር ታግዙ እጣን በማጨስ ሳይሮችን ምናቃቸው ብዙ ጊዜ ሳይሮች ጠንቋዮች ማርተኞች ግን የሆነ ቆሻሻ ነገር ነው ያጨሱት ተጠንቋይ ግርግርኝነት ያለው ሰው ቆሻሻ ያጤሳል በጣም የሚገማ መላእክቶችን የሚያባር ሰይጣኖችን የሚጠራ ያ በየቤታችን የሚጨስ ከሆነ ችግር አለ እዛ ቤት ከዚህ መጽዳት አለበት የሱና ጭስ አለ ጥሩ አጠይቡነ ጥሩ ነገር አለ ጥሩ ጣን ማጨስ ሱና ነው አታ ጀነትም ይጨሳል የነብያችን ሐዲስ ሲቀራ መድና ማው ማለክ ያስጨሱ ነበር ጥሩ ሽቱ ጥሩ ጣን የእጣን ግም ጣን ነው አልገ አየርም ይበክል ነብያችን ሰለላሁ ዐለይሂ ወሰለም አለ ሽንኩርት የበላ ሰው መስጂድ አይምጣ ሽንኩርት መብላት አየር ይበክላል ነጭ ሽንኩርት ነው ነጭ ሽንኩርት እኮ ነው አየር ይበክላል አይንጣዘው ቤቱ ይስገድ ያሉ ስለዚህ ቆሻሻ መሆን አለበት የቤት ቤቱ የቆሸሸ ቁርአን የማይቀራበት ቤት ጥንብት ብት ያለ በሲጃራ ባሽሹ በምኑ ከሆነ መላእክ ዘቤት የለም ዘቤት መላእክ የለም ምኖች ናቸው ያሉት ጅኖች ናቸው ምኖች ናቸው ያሉት ሰይጣኖች ናቸው ከዚህ መጽዳት ነው ትልቁ መጠበቂያ ምክንያቱም ጅን ቆሻሻ ነው የሚይዘው ሽንት ቤት ነው የሚይዘው ሳሎን አይይዝም ጫካ ውስጥ ነው የሚይዘው ጨለማ ውስጥ ነው የሚይዘው ሸለቆ ነው የሚይዘው ኧረ ሸክ ስትዲ ይቅርታ አሁን ይሄ በጣም ከባድ እኮ ነው አሁን ጨለማ ነው ለምሳሌ ፕሮግራም እየተላለፈ ማን ነው አሁን ወጥቶ ከማድ ቤት ቃል ያመጣው ላላ በአላህ የሚጠበቅ ቤት ውስጥ እኮ አይደለም አሁን በጣም መብራት አለበት ለምን መሰለዎት አሁን ወደ መኝታ ነው የሚሄደው ጨለማ ነው ዲንጋጤ ጋር ተያዘ አደንግጡ አዎ በጣም መፍራት ንዴት ጋራ ብስጭት ጋራ አንድ ሳይር ጠንቋይ ጅኑን ይልከዋል ከለን ያዝ ብሎ ወላ ያዝ ቢላ መሐመድ ፈረጅን ያዘው ብሎ ተላከ ወላ ያዝ እንዳፈራ ምሳሌ ነው እይ ለምሳሌ ራሷን በቃብል መጣ ይዘም ዝም ብሎ ይዘም አንተ ለማያስ 6 ወር ይፈጅበታል ከዛም በላይ ይፈጅበታል ስትወጣ ይወጣል ስገባ ይገባል ምን እስከምደነግጥ ደነገጥክ በቃ በሩን ከፈከን አበደን አልደነግጥም አንድ በል ሁለተኛ እስከምትናደድ ሱብሃንአላህ አትናደድ ያልኩ ነው ያችሁ لا تغضب اتناديد አልኩ እንደገና መዘናጋት ገፍላ ከቁርአን መራቅ ከውዱ መራቅ ከዚክር መራቅ የጧት የማታን ዚክር መተው መዘናጋት ይዛል በእንደገና በስሜት መዘፈቅ ቅድም እንዳልኩና ሰይጣን የሚወዳቸው ስሜቶች አሉ መላእክት የሚጣላቸው ነገሮች አሉ በዛ መጥመድ እዛ ላይ ሲያገኝ ነው የሚይዘው እናም ግን ይሄ ለማያዝ ነው እኮ እንደ ሸርጥ ተቀረበ በስድስት ወሩ ወዲ ነብዩ ለማስና እሺ ዱአ ያረጉ ነበር ሁሉ ግዜ ልክ በስድስት ወሩ ስድስት ወር ነቆየባቸው ይሄ ተከለው ሰውዬ ማለት ነው በራቸው ላይ ግን ነብዩ ስለሆኑ ወህያቸው ኢባዳቸው አልተዛባም አንዳንድ ግን መታመም ለውጥ ነበረባቸው የባህሪ ለውጥ ነበረባቸው ይሄ ለምንድን ነው እንኳን ለኔ ለሳቸው ማልቀረ እንድንል አንተም ምን የምሱም እንድናስብ ነው እንድናስብና ከእንዲህ ያለው ነገር አላህ እንዲጠብቀን ዱአ ማረግ ነብያዊ መጠበቂያን መጠበቅ የማታና የጧት አዝከራሉ ስትተኛ ምታረጋለ ስትነሳ ምታረጋለ ስትበላ ምታረጋውና ስትገባ ምታረጋው ነገር አለ እነዛን አለመተው እነዛን መተው መጋለጥ ነው እነዛን ተው አይደለም ነብዩ ተያዙት ስለዚህ አራያ ስለሆኑ እሳቸውም ታመዋል እንድንል ታመው ነበር ዲነዋል በምን ዲያኑ በዱአ እና ጅብሪልና ሚካኤል መጡ መረመሩኝ አሉ ልክ አንድ በሽተኛ ዶክተር እንደሚመረምሩ እና ምን ይመስላል አለው ሚካኤል ጅብሪልን ጠይቆ ሆጥ ይባለው ጥባ ድግምት ነው ተደግመበት ነው ማን ጠበው ማን የደገመበት ለቢድ ኢብኑ አውሶም ነው እሰማለሁ አሉ በደም ስነ ደግመው የት ያደርገ እንዲህ ያልበታ ቀብሮታል ቁል አውዙ ረቢል ፈለቅን እና ረብ الناس 11 አያዎች ናቸው ለ11 ትብትብ ለ11 መተት መፍቻ ነው የመጣው ይሄንን አስተማራቸው ለነብዩ ነገራቸው ጧት ግብር ኃይል ላኩ
እነሰይና አለ ይላኩና እንዲህ ያለ ቦታ ቆፍሩ ተባሉ ሂደው ቆፈሩ ወሃ ደረገ ለቀበረው አቀብረው አመጡ ከዛም አውዙ ረቢል ፈለቅ ሲል በራሱ ተተረተረ ምን ሸሪ ማخلቅ ምን الجነት ወነሲሉ ሁሉም ተተረተረ ለቋቸው ሄደ አይሻ ድግምት ተፈታሉ አላህ አሻረኝ አሉ ምነው ህጉና መመሪያው ምን ነበር ሐዱ ሳይሪ አድርቡ ቢሰይፍ አዎ ወንድም ይሁን ሴት ሲር የሚሰራ ሰው መገደል ነው ያለበት የገደለ ግደል ነው ይሄ በስውር ገሏል ሰው ደሞ የገደለ ስለ ገለህ እንዲያገባን ይሄ መንግስት በመንግስት ደረጃ ሲሆን ይገደላል ሸሪዓው ገለላ ነው ብለህ ያስመቀር ወይ ወረበት ይሆንና የዛሬው ግን በጣም እንግዲህ አስፈርቶኛል ከዚህ ሰዓት ጀምሮ ምሳሌ ማረጋኛል አትፍራ ተብላ ደንግት ተብላለ ሲል አትቆጣ ተብላ ቀጥሉ ኡስታዝ በጣም ከባድ ነገር ነው ያን ያህል ግን ከባድም አይደለም ደሞ በጣም ቀላል ነገር ነው ቀላል በጣም ቀላል ነው በጣም ቀላል ነው እዛ እኮ ነብያችን ሐጅ ላይ ሰር አሳዩን እኮ ጥጠር ወረወሩ እኮ እንትም ታገዘ ሰይጣን ማለት በዚህ የሚፈነከትና የሚሞት ነው የዚህን ያክል ነው አሽብሩና መልክቱ እኮ ምንድነው በጣም ቀላል ነው ነከይደ ሸይጣን ضعيف ግን እኛ سنربتበት ነው ተጠቃነው እኛ سنፈራ ነው ተጠቃነው እዛ ሀዱ ድንጋ ወረወሩ ይቻች ድንጋ እንደምትመተው መተዋለችም እንጂ ነብዩላህ ኢብራሂም ሲወረውራት ያች ድንጋ መተዋለች ለሰይጣን እኮ ትልቅ መሳሪያ ስለ ይች ትበቃዋለች ያው እሱ የቂን ይፈልጋል ኢማን ይፈልጋል ሰይጣን የሚፈራው ምንድነው ኢማን ነው የሚፈራው ዱላር ይለም የሚፈራው እና ለሱ ማረድ ለሱ መገበር እጅ መስጠት ነው እና ሳህሮችና ሳህር ምስር ሚሰራ ሰውና የሚያሰራ ሰው ለጊዜው ቢመስላቸውም ሰላም የላቸው ሱብሃንአላህ አበድን ሰላም የላቸው ያስባታቸዋል ያስጫቸዋል ያዘጋቸዋል ያስለቅሳቸዋል የሳህሮች ባህሪ ነው መጨረሻው ተበላሽተው ነው የሚሞቱት ለልጅ ልጃቸው ይተርፋል ሲህር የሚያሰራ ሰው ለልጅ ልጅ ይተርፋል ያስለፍስፋቸው የሰው ሀብት ሰርቀህ የሰው ትዳር አፍርሰህ እንዴት ሰላም ታገኛለህ ስለዚህ የተያዘባቸው ወንድሞች እንዴት ነው መላቀቅ ያለባቸው የተያዙ በዚህ በሲህር የተለከፉ ህቶች እንዴት ነው መፍትሄው መላቀቅ ያለባቸው አሁን ሩቃ ይባላል አንዳንድ ጊዜ ሩቃ አድርጎባት አለቀቃትም ይባላል ከማን ነው ችግሩ ከሷ ነው ወይንም ከቀሪው ነው ችግሩ ከማን ነው ይሄ ለና የምንችለው ነገር ነው ግዛ በቀጣዩ ሳምንት ነው ማየት የምንችለው ይሄ ግን ሁለቱን ጉዳዮች የቡዳውም እኮ ገና አልተነካም እኮ እሱን እንመለስበታለን መጠበቂያ ብለን ስንለው የነበረውን ጉዳይ ግን መጠበቂያ ማለት አላህ ሱብሃነሁ ወተዓላ ተናግሯል ቁል አዑዙ ቢረቢል ፈለቅ ጥላት ሁለት አይነት ነው ሰው ሆኖ የሚጠላ ሰው አለ ሌባ ኪስስ ጋር ዝማትል ማለት ኪስን ጠብቅ ስተኙ በርዝጉ ብለዋል እሳት አጥፉ ብለዋል ነብያችን ይሄን አርጋችሁ ተኙ ብለዋል አይደል ክደኑም ተብሏል ሰበቡን አድርሱ ክደኑም ተብሏል ክፍት ነገር አታሳድሩ ተብሏል በር ሰብሮ ማታውት ጥላት ስውርስ ስውሩን ጉዳይ እናንተ ማታውት ለኔ አስራችሁ ስጡ ውክልና ስጡ ለኔ ቆል አዑዙ ቢላሂ ሚነ ሸይጧኒ ሩጂም አታየው ሰይጣንን ጅንን አታይ አስረ ተቀለ ሸሩን አንተ ያዝልኝ በለኝ ለያዝልህ ለያዝልሽ ይሄን ታላልክሳ ንብረት ይወሰዳል ሚስት ትወሰዳለች ልጅ ትጠለፋለች ተከለ ፊዚመትላህ ሱቢህ ጀማዓ ይሰገደ ሰው ፊዚመትላህ ነው ነብያችን ሰለላሁ ዐለይሂ ወሰለም ይሄን በተጨባጭ እነማን እንደዲያኑ እነማን ተመዲያንም አልፎ ማዲያን እንደቻሉ መፈወስ እንደቻሉ በሆነ በተጨባጭ ምን ነው ይሆናል በጣም ጊዜ ካለን በቀጣይ ሳምንት ነው ምን ላይ ማየት ምን ይችላል የቡዲያውንና የዝን ሳምንት ኢንሻአ ከነ መፍቴውና ከነ መፍቴውን የቀሪናውንም ጭምር አብረን አይዋልም ምክንያቱም ቀሪናን በተመለከተ ማለት ሰይጣን እኮ ነው ገባኝ ከሰውየው ጋር አብሮ የሚወለድ አብሮ ይወለዳል ግን ሰይጣን እኮ ነው እሱንም በተመለከተ ሳምንት ምን ላይ ይሻላል ቀላል ነገር አይደለም ሁለት ሰዎች ብቻ ናቸው አይደል ነብዩላህ ኢሳና ማርያም ብቻ ናቸው አብሮ ይወለድ ያለው ነብያችን አልሙእሚኑ ሙእሚን አርጎልኝ ነው አሉ የራሳቸው ሙእሚን ግን ያደክመዋል አብሮት የተወለደው ሰይጣን በዚክር ያደክመዋል በቁርአን ያደክመዋል አሉ ያ ካልሆነሳ ሰይጣን ይጎለምብትና ሰውየው ይዳከማል አዎ ገጁ ማን ይሆናል ሰይጣን ይሆናል እናም hatta በአቂዳ እንኳን ማስገዱ ማስልም አይችልም
አብሮት ይተወልዱን ሰይጣን የረብሱል ኻስ ብቻ ነው ወላ አንተ ያ ረሱላህ ቢላህ አሁን የምሆናሉ እኔን ግን አስልሞልኛል አሉ። شوف ይሳቸው ሰልሞላቸዋል ወዲ ጀነት እሱ ወዲ ጀነት ጀሃነም ይዞ ለይር ነው አብሮት ተወልዱ መላእክም አላ አብሮት አንተ ጋር ተመደበ የኛው ወዲ ጀነት ይላል የኛው ወዲ ጀሃነም ይላል ማን ነው የምትከተለው የኛው ወዲ ማሲያ ይላል የኛው ወዲ ኸይር ይላል ይሄንን መርጠን ካልተጓዝን ሰይጣን ጋር ይሄን ሰይጣን ተጠብቀን ብሎ ነገር የለም። تمام ዛሬ ትንሽ ኮስተር ያለ ነገር ነው በኸሚስ እንዳነሳን የሚሰማኝ ብዙዎቻችሁ ስለተነሳው ጉዳይ በቂ ሊባል የሚችል መረጃ እንዳላችሁ እርግጠኞች ነን ምክንያቱም ሲህር ምናምን አሁን ከተማውም ላይ በየክፍለ ሀገሩ ምናምን በደንብ ነው የሚወራበት ህክምና አለ ለሲህር ይባላል ለቡዳ ለአይንና ለምን ተብሎ ራሱ ዝርዝር እንደዚህ ይጻፋል ሜኑ አለው ሜኑ ልክ ምግብ ቤት አሁን ገብተን እንደምናየው አይነት ማለት ነው ተስፋፍቷል ጥንቆላው እንጂ በደንብ አለና በደንብ እናቀዋለን ግን መጠበቂያ ደግሞ አለው ትልቁ ነገር እሱ ነው በጣም መፍራት የለብንም ጉዳዩ ጣባናው ግን ቻናሎች አሉ እነዛ ቻናሉ ላይ የሚነገረው ነገር እኛ ውስጥ ካልገባ አይጠብቀን ሙሴ ነው መስማት ነው የሚሆነው ስቲል አሁንም ስናነሳ ቢያንስ ከቀጣዩ ሳምንት ድረስ ማናውቀ ሰዎች ብዙዎቻችን እናቃለን ሁስነል ሙስሊም በጣም ብዙ ቤት ውስጥ አለ እዛ ላይ ብዙ አዝካሮች አሉ አሁን ይሄን እንደ ምሳሌ እየተነሳው ሌሎች ብዙ የዚክር ኪታቦች አይጠፉም አልአዝካር አለ ብዙ አለ በጣም ብዙ አለ بسم الله الذي لا يضر مع اسمه شيء በጣም የተለመደ ነው እሱ ጥሩ ነው አውዝ ቢከልማት ላይ ታማ እንዲህ አይነት ነገሮች አሉ እስቲ እናንተም ጥረት አድርጉና ለልጆቻችሁም ለራሳችሁም ተጠቀሙት ፋታ አረፍት ወስደን ተመልሰን እንምጣ سنመለስ ለዛሬ ማዲ መሐመድ ጀማል ሳይሆን ሙንሺድ አስማማው ጋር ነው ቆይታም እናደርገው ሙንሺድ አስማማው በተለይ ከዚህ ከሰሜኑ ግጭት ጋር በተገናኘ ብዙ የኸይር ስራዎች ላይ በግንባር ቀደምትነት ሲሳተፍ አይተነው ነበር ዛሬ እንግዳችን ሆኖ መጥቷል ከሱ ጋር አብረን እናገኛችኋለን ተመልሰን እንመጣለን ፈለጌን ያበጅ በርሜ ማለዳ ቀልቤን እየገራ ነፍሴን እያጸዳ ነገን እንዲፈካን እንዳልቀር ወድቄ ካፋፍ መልሶኛል በቃሉ መስደቄ ከናቴ ቅፍ በላይ ካባቴም ዳበሳ ምቾ ታገኛለው ስላንቱ ሲወሳ እዝነት ፈገግታውን አትሜ ከልቤ ላኖር ደክማለው ገጾም በምናቤ በአፍላ ልቤ ላይ ሰይዲን አትሜ በክፉ ሲተሩ ችያላይም ቁሚ ብርቱ ጉልበት ኖሮኝ ማልጥልም ታግዬ አልገባም ጎጆዬ ተነክተው ነብዬ ፊዳከ አቢ ወውሚ ያ ረሱል አላህ ፊዳከ ሩሂ يا نبي الله يا حبيب الله بايكنا ونوجي نور باي عدلو اتعبي ركس بيت سواهم بيعقر لو نفسو كال تشلم اتلكال عنسو مجانتوني تلال بحيات يالسو صلوا على النبي اللهم صل وسلم وبارك على محمد وعلى ال محمد እንኳን ደህና መጣ እንኳን ደህና ቆያችሁ ፊዳከ ሁለት በጣም ተወዳጅ ሆኗል ተወደደ ቀጥሏል እንዳማረበት እንደፈከረ እንዳማረበት ነው እንግዲህ ባንዶር ውስጥ ያለው ቪው ያየል ባለማቀፍ ደረጃ ብዙ ተመልካች ያገኘ የመጀመሪያ ስራ መሰለኝ አይደል ነሺዳዎች እንደዚህ ወጥተው ባንዶር ውስጥ ወደ 1 ሚሊዮን እይታ ነው ያልሰማው የመጀመሪያ መሰለኝ ያሁኑ በደንብ ባ ምክንያቱም ይው የጀማዓ ስራዎችን እንሰራለን በብዛት ባንዶር ውስጥ እንደዚህ ሂት ያረጋ አላየን ምን መጀመሪያ ክብሮሰን ክብሮሰን ሰው ደሞ አቀባበሉ ጥሩ ነው ብዙ በሰላም በምንም አጋጣሚ ሲዞር የምንሰማው ነገር
በጣም ማርሽ ከያሪ ያኔ መጣንበትን አላህ ይቀበላችሁ። መልእክተኛው አለይሂ ሰላም በማስመልከት ከተሰሩ እንግዲህ በጣም በርካታ ስራዎች ውስጥ እንደ አንድ ሊወሳ ይችላል። ህፃናት አሉ፣ ጎልማሶች አሉ፣ ወጣቶች አሉበት፣ አንጋፋዎችም ጭምር አሉበት። በጣም ግሩም ስራ ነው። የኛ ዘመን ፊዳ ካንድ ነው ማለት ይቻላል። እንኳን ደህና መሰረክ አይቀርም። አዎ ነው እንዴ? አልፍ ሰላት ወሰላም አላ ይበፈት ነው። አልፍ ሰላት ሚል እንሰማ ነው። እሺ ሰላም። ለማንኛውም ፊዳ ካን ካነሳን አይቀር ለተደረገለት አቀባበል ማመስገን ያስፈልጋል። የእውነት እናንተንም ያሰራችሁስን ተመልካቹንም በዩቲዩብም በቴሌቪዥናችንም በደንብ ይታያል። ሸክም ወዳችሁት ነበር ማሻአላ። አዎ በጣም እያለቀስን አይተነዋል። አላሁመ ሰሊ ወሰለም ባሪክ አላ ሐመድ። ተማም ደሴ እንዴት ሰነበተች? ደሴ እንግዲህ ያው እንደምታውቁት ነው። አልሐምዱሊላህ አሁን ሰው የሰውን የሆነ ገጹን አሁን አይተናል በሌላኛው ገጽ። ምክንያቱም በሰላም ጊዜ በደስታ ጊዜ እስከዛሬ በኖርንበት በእድሜያችን የነበረው ማንነትና አሁን ያለው ይለያያል። ምክንያቱም በችግር ስለተፈተነም አሁን ሙሉ ማንነቱን አውቀናል፣ ስነ ልቦናውን ብለን እናስባለን። አንዳንድ ጊዜ መጥፎም ነገሮች ሲመጡ የሆነ ኸይር ነገር አለ ያስከትላሉ። እንግዲህ እሱን በተወሰነ መልኩ አንዱ እንደዚህ ያሉትን ነገሮች ማን ነው ለማየት እድል ፈጥሮላችኋል? እድል ፈጥሮልናል። የሚገርም ነው። የጦርነቱ ሰሞን እንግዲህ አስቸጋሪ ሆኖ አለፈ። በጣም ከባድ መከራ ነበር። ካለፈ በኋላ ደግሞ የመልሶ መቋቋም ላይ እንደዚሁ ሌሎች ጥረቶች ይደረጉ ነበረ። በተለይ ወደ አዲስ አበባ እና ወደ ተለያዩ እንግዲህ ከተሞች የመጡ የተሰደዱ ወገኖቻችንን በመንከባከብ በመካደም ረገድ በጣም ትልቅ ነገር ስትሰሩ ነበር። አንተም ከፊት እያየንህ ነበር፣ ወንድሞችም ጭምር እንደዚሁ ደፋ ቀና ስትሉ ቆይታችኋል። ይሄ በጣም ደስ የሚያሰኝ ስራ ነው። ለአላህ ተብሎ የተሰራ ያደርግላችሁ። አሁንም ጥረት እየተደረገ ነው፣ አልተቋረጠም። በጣም በርካታ ወጣቶች ያው ጥረት እያደረጉ ነው፣ መሻይኮቹን ለማቋቋም የህክምና ግብአቶችንም ይዞ የሚንቀሳቀስ ኃይል አለ። አሁን ይሄ ሰብአዊነት በተግባር ዛውያ ቴሌቪዥን እየሰራ ያለው ነገር በጣም የሚያስመሰግን ነው። ነጃሺ እስላማዊ የበጎ አድራጎት ተቋምም ጭምር እነ ዶክተር ሰምሃር ንስታዝ በድር ያሉበት ማለት ነው። ዛሬም ትላንትም ብቻ በየጊዜው አዳዲስ ነገር እንሰማለን። በጣም ደስ ይላል። በቀጥታ ከአንተ ህይወት ጋር የሚገናኝ ግን አንድ ነገር ባነሳ ደስ ይለኛል። እኛ እንደሰማ ነው አስማማው ወደ አዲስ አበባ ከመጣ በኋላ ሼክ ያውቃሉ፣ ምናልባት በተወሰነ መልኩ ጥረት ያደርግ ነበር። እዚህ ያሉ መሻይኮቹም ሁሉም እንዳይጎልበት ብቻ የራሱንም እንትን ትቶ ጥረት ያደርግ ነበረ። ስትመለሱ እንግዲህ ጦርነቱ ተጠናቆ እዛ ደሴ ላይ መለስተኛ የሚባል እንግዲህ የንግድ እንቅስቃሴ ውስጥ ነበረ አስማማው። ሙንሽድነቱ እንዳለ ሆኖ እንደዚሁ ደግሞ ከስብ የሚያደርግ ነበረ። ሁሴን ታውቃለህ፣ ይህንን ንግድ ላይ ነበረ በርካቶች ላይ እንደሆነው አስማማውም ሲመለስ የነበረው ንብረት ሱቅ ነበረው። ጅምሩክ አካባቢ ነው የነበረው። ጅምሩክ የገበያ ማዕከል ይባላል። ትልቁ የገበያ ማዕከል ኦኬ። ደሴ ላይ በተለይ በጣሊያን ጊዜ የተሰራም ነበርና ትልቅ ብዙ ከሰባ በላይ ሱቆች አሉት። እዛ ነበር የምንሰራው የንግዱ። ምን ነበር የምትሰራው? መጋረጃ እና እንትን ምንጣፍና መጋረጃ ነው። ጥሩ ነበር ስራ። ጋርመንት እዛው እንሰራለን። መኪኖች አሉ፣ መኪና የልብስ መኪና ብዙ ጨርቅ ጣቃዎች ይኖራሉ። ሰው መጥቶ ከተሰቀሉ መጋረጃዎች መርጦ እዛው ተሰርቶለት ይሄዳል። መጅልስ ጨርቆች አሉ፣ ብዙ መጅልስ ጨርቆች መርጦ መጅልሱን ለክተንለት ባለሙያ ልከን በዛ ልክ ተሰርቶለት ይሄዳል። እንደዚሁም ደግሞ ምንጣፎች የተለያዩ ምንጣፎችንም፣ ኮንፎርቶች፣ የአልጋ ልብሶች፣ አንሶላዎች፣ ያው እሱ ጋር የተያያዘ አክሰሰሪ፣ የመጋረጃ አክሰሰሪዎች ሁሉንም ነበር የምሰራው። በብዛት እንደዛ ነው የሚሰራበት። መጋረጃ ተራ ነው ማለት ነው። እውነት ነው። የመጋረጃ ቤቶች አሉ። ስትወጡ ያኔ እንግዲህ ጦርነቱ በጣም የተቃጠለ ወደ ደሴ እየተቃረቡ ሲመጡ ወጣችሁ? አዎ። ሱቁን ዘግተን የወጣኸው? እኔ ቀደም ብዬ ነው የወጣሁት። አጋጣሚ ሆኖ የመድረክ ስራ ነበር ጅማ አካባቢ። ጅማ አጋሮ እኔና አሊ አሚን ኡስታዝ አብዱልፈታህ አጋሩ የዳዋ ፕሮግራም ተብሎ ወተን ነበር እና እኔ ከመግባታቸው 10 ቀን በፊት ነው የወጣሁት። ኦኬ። እና ስራውን የምንሰራው በፋሚሊ ቤተሰብ ጋር ነው። ፋዘር አሉ፣ እኔ እናትና አባቴ አብረን ነው የምንኖረው። ባለቤቴና ልጆች ይዤ እነሱ ጋር የመጨረሻ ልጅ ነኝ እኔ ካሉት። ስለዚህ እኔ ነኝ ሞር
ቤተሰቡን እየከደምኩ ያለሁት በተቻለ ፋዘርን ሂሳብ ቦታ ነው የምናስቀምጠው። ከድሜውም አንጻር ተሯሩጦ መስራቱ ላይ ብዙም አይደለም። ስለዚህ እኔ ሰውጣ ከአስር ቀን በፊት ሰው ያኔ ቃ ገና ማውጣት አልጀመረም። ጦርነቱ ሲጠጋ ያው ከልምድ አንጻር ሌሎች ከተሞች ላይ ወልዲያ ላይ እንደዚህ አድርጓል ስለሚባል የማውጣት ነገር በኋላ ነው የመጣው። እኔ ከወጣሁ በኋላ ለአባቴ ደውዬ ነገርኩት እቃ እንዲያወጣ እና እሱ አውጥቻለሁ አለኝ። በቃ አውጥቻለሁ እኛ ብሽር ምናምን አለኝ። ያው አጋጣሚ ስወጣም ስለፈራሁ ባለቤቴም ነፍሰ ጡር ስለነበረች እሷንም ልጄንም ይዤ ነው የወጣሁት። እዚህ ቤተሰብ ጋር አስቀምጬ ጅማ ሄድኩ ተመለስኩ። ከዛ ያው ስደተኞች ብዙ ነበሩ፣ ብዙ ችግሮች ነበሩ እና እነዛን ለመፍታት ነው ስንጥር የነበረው። ለአንድ ወር ከአስር ቀን ኔትወርክ የለም ደሴ ላይ። ስለዚህ ቤተሰብ በምንም አታገኝም። ግን የገቡ ቀን ከሰዓት ላይ ደውሎልኛል ፋዘር። አባቴ ደውሎ እንዳትሰጋ ደህና ነን፣ ቤት መጥተው ሁለት ጊዜ ፈትሸዋል፣ ግን ምንም አላረጉም፣ እንዳትሰጋ ራሳችሁን ጠብቁ ነው ብሎ የዘጋው። ከዛ በኋላ ኔትወርክ አልሰራም። ያም አጋጣሚ ዳውዶ መስጂድ ካወቃችሁት፣ እዛ መስጂድ ዙሁርን ሰግዶ ነው ኔትወርኩ ሲሰራ። እዛች አካባቢ አጋጣሚ ነው ይችን መልእክት ተናግሮ ለአንድ ወር ከአስር ቀን አልሰማንም ድምፁ። ከዛም በኋላ ከጦርነቱ የሰጠናቸው ከሄዱ በኋላ ሰው ብዙ ይመለስ ነበር። እኔ ቶሎ መመለስ አልቻልኩም። ምክንያቱም እኛ ጋር የነበሩ 70 ህፃናትና ሴቶች ነበሩ። አንድ ወንድማችን አላህ ኸይር ስራውን ይቀበለው አብዱ ጅብሪል ይባላል። መኪና አስመጪ ነው፣ የመኪና ትልቅ መሸጫ አለው። የደሴ ልጅ ነው እና ግራውንድ ላይ 60 ሺህ ብር የሚሆን ግራውንድ ቦታ አለ የሚከራይ ለመጋዘን። ሁሉ ነገር ያለው ነው፣ ሽንት ቤት የራሱ አለው፣ ሻወር አለው እዛው አካባቢ ላይ እና ይህንን በቃ ለእናቶችና ህፃናት አንተ ኸድም አስተባብራለ እሱ ቤቱን ሰጠ ማለት ነው። እና 70 ሰው ስንመርጥ ቅድሚያ የሰጠነው ህፃናትና ሴቶችን ነው። ምክንያቱም ሴቶቹ ያው በችግር ጊዜ ቀድሞ ይጎዳሉ፣ ልጅም ስለያዙ ችግሩ ስለሚበረታ አስፋልት ይወጣሉ ነው። ስለዚህ እናቶች አስፋልት ላይ አዲስ አበባ መውጣት የለባቸውም ብለን አስፋልት ወጥታ የነበረች አንድ እናትን ይዘን መጀመሪያ አስገብተን በዛ ነው የጀመርነው። ጓደኞች ነበሩ እኔም ጋር አብረን ይህን ስራ የምንሰራው። አንድ ወር ከአስር ቀን ሁሉም ምንም ሳይጎል አልሐምዱሊላ። የአዲስ አበባ ማህበረሰብ በዚህ አጋጣሚ ሙስሊም ክርስቲያን ሳንል እናመሰግናለን። ሰዎቹን ደግሞ መመለስ ነበረብን። ቶሎ ያልተመለስኩትም ለዛ ነው። ሰዎቹ ምክንያቱም ሴቶች ህፃናት ናቸው፣ ሲመጡ ብዙ መከራ አይተው ነው የመጡት። ሲመለሱ ያ መከራ የሚገጥማቸው ነው ይመስላቸው። ሁለት ደግሞ ባሎቻቸው ጋር ይደዋወላሉ። አገር ቤት ምንም ነገር እንደሌለ ነው የሚነግሯቸው። ብዙዎቹ ሀራ ዳና ሸህ ያቁታል፣ ወልዲያ፣ መርሳ፣ ውርጌሳ፣ ሊብሶ አካባቢ ከደሴ ጀምሮ እስከ ሀራ ድረስ ባለው ክልል ውስጥ ያሉ ሰዎች ናቸው። ስለዚህ እነሱን የመለስ ስራ ነበር። ኡስታዝ ኑር ቱርኪ እሱንም እናመሰግነዋለን። ትልቅ ይሄ የመመለሱን ስራ አስተባብሮ አስቤዛዎችን ሞልተን መኪኖችን ኮንትራት ይዘን ሁለት ባሶችን የመለስ ነው። እስከዛ ታይም ድረስ ፋዘርን ስጠይቀው ሁሉም ሰላም ነው አብሽሮ ነው የሚል እሱ ያስብ የነበረው ያው አባትነቱም ያው ለልጅ ነው መቼም አይደል። ከዛ እነሱን ወልዲያ አድርሼ ከዛ ቆይቼ ቀጣይ ቀን ደሴ ገብቼም አልነገረኝም። ሱቅ ስገባ ባዶ ነው እና እቃው ማለት ብዙ የነበሩ እቃዎች ቤትም ስቶር የተደረጉ ነበሩ ምናምን፣ የት ሂዶ ነው እቃው ምናምን ስለው አይ እኔ እንደው እንዳትደነግጥ ብዬ ነው እንጂ እኮ የለም ወስደውት። አዎ እንግዲህ የወሰደው የሚለው እንትና ነው የምትለው አይደለም። ያው ጦርነት ጥፋት ነው፣ ዝርፊያ ይኖራል። ግን በጦርነት ምክንያት ዝርፊያ ተካሂዷል። ከዛ በኋላ በተቻለ አቅም ምንድን ነው እሱ በሶስተኛ ቀን እንደገቡ የሰሜን ኃይሎች የትግራይ ኃይሎች ሱቅ ሂዶ ነበር እና ሱቅ ሲሄድ እንትን ብለውታል፣ አዋክበውታል። የአንቱ ነው ሱቁ አሁን እና ለምንድን ነው? ምክንያቱም ሁሉም ሱቅ እንዲከፈት ይፈልጋሉ። እሱ የራሳቸው ምክንያት ሊሆን ይችላል። ግን እሱ ሲደርስ በነበረበት ታይም ከፍተኛ የማንገላታት ስራ ሰርተውበታል። ከዛ ምንም አላረገ ሱቁን ከፍቶ እነሱ እስኪሄዱ ድረስ ጠብቆ ከዛ ሱቁን ቆልፎ ለአንድ ወር ከአስር ቀን አልሄደም። ምክንያቱም የተንገላታው እዛ ጋር የነበረው ወከባ ከእድሜውም ካለው ከክብሩም አንጻር ተገቢ አልመሰለውም እና አልወጣም።
መጨረሻ ላይ ግን ሲሄድ ያው ቃዎች ወጥቷል የባከኑ ቃዎች ነበሩ አሁን ሙሉ ጣቃ ሁለት ሶስት ጣቃ ቁጭ ብሎ ግን አገልግሎት የማይሰጣለ በሽቦ ይተወጋል እንዲባክን የተደረገ ማለት ነው አገልግሎት አይሰጥም አንድ ሁለት ቦታ ከወጨከው አንድ ጣቃ 60 ሜትር ይሆናል 250 ብር 300 ብር ነው ሜትር የሆነሽ ቦታ ላይ ካነሳው ከአገልግሎት ውጪ ነው እነዛ ነገሮች ደረሱ ሌሎች ማሽኖች ምናምኖች ነበሩ የልብስ መስፊያ ማሽኖች ተወስደዋል እነሱ ማው ተወስደዋል ጭንቅላቶቻቸው ዋናው መስፊያው ማለት ነው ሂዶ አጠቃላይ ስብራቱ ሰፊ ነው እንደ ከተማ ሁለት ደግሞ ያው የጦርነቱ ያመጣው ሰበብ ይሁን እንጂ እንትና ነው የምትለው አይደለም አንዳንዱ ህይወቱን ማስቀጠል ስላለበት የሚዘርፍ አለ አመል የሆነበት የሚዘርፍ አለ እንዲሁ ደግሞ ብክነቱ ስለሚያስደስተው ወይም ደግሞ ያንተ መትጋት መስራት ወይም አንተ ከፊቱነ ነገሮች ማደራጀት ደስ የማይለው ይኖራልና የጎዳ ከመሰለው አንተን ይሆን አካልን የጎዳ ከመሰለው ከማረው ጉዳ ላይ በጣም የሚገርም ነው ሶ ስትንቀሳቀስበት የነበረውን አጠቃላይ ካፒታልህንም ጭምር ነው እንግዲህ ወደመብህ አጣው በርግጥ ብዙዎች ጋር ተከስቷል የሚያሳዝነው ግን ለሰዎች ለመدرس በነበረ ሩጫ ውስጥና ደፋቀና ማለት ውስጥ ነው የወንድም አስማማው ንብረት መዘረፍ የገጠመው እንዲህ አይነት ነገር ያሳዝነናል ብዙዎቻችንን ያው እንሰማለን ግን ሰዎች ጥረት የሚያደርጉ ሰዎችን ማገዝ መደገፍ ደግሞ ባህላችን ነው እሴታችንም ጭምር ነው ኢንሻአላህ መልሰህ መቋቋማ አይቀርም በጣም ተስፋ አድርጋለሁኝ ተመልካቾችም ጋር ተማሪ ስሜት እንደሚኖር አስባለሁኝ እኛም እንደ ኸሚስ ምሽት ዝግጅት ክፍል ኢንሻአላህ ራሳችንን አስተዋጽኦ እናደርጋለን ቢዝኒላህ አልከሪም ወደ ተመልካቾች በቀላሉ ወንድም አስማማውን እንግዲህ ከዚህ ቀደም ወደ ነበረበት የንግድ ስራው ለመመለስ በምትችሉት አቅም ድጋፍ ማድረግ ትችላላችሁ በብዙ ትግል ነው አላፍክራ እዚህ ጋር መጣ ነው እናውቅ ነበር ነገሩን ግን እንዲወራ ምናምንም ብዙ ፍላጎት አልነበረው ግድ የለህም አፍተሮ ለህዝብ ነው አይደል የካደመም የነበረው ከዛ የመጡ እናትና ህፃናትን ነው ሲካደም የነበረው ከዛ ወጪ ደግሞ አላህ በሰጠው ታለንት ወይም ደግሞ ተሰጥኦ እንደዚህ እስልምናን እና የእስልምናን ሐሳቦች የሚካደም ወንድም ነው በብዙ መልኩ እንቀራረባለን እናውቀዋለንም ጭምር ሶ እንደዚህ ማለት ቀልብ የሚሰብር ነገር ነው በጣም ያስደነግጣል ወላጅ አባቱ ምን ያህል ልቡ እንደሳሱለት ማየት ይቻላል በትንሹ እንዲህ ያለ ነገር ተከስቷል አብሽር ምናምን አይደለም ያሉት ደሴ ገብቶ ነገሮችን ስኪያይ ድረስ እንኳን አልነገሩትም ነበር ኢንሻአላህ እንዳልኩት እኛም ኃላፊነት እንዳለብን ስለምናምን በእኛ በኩል እናደርገው ነገር ይኖራል ወደ ተመልካቾች እናንተም ማገዝ ትችላላችሁ ተስፋ አደርጋለሁኝ የሆነኛው ሳምንት ላይ እዚህ ቁጭ ብለ ኢንሻአላህ በጣም ጥሩ ነገር እንደምናወራ ስራ እንደጀመርክ ሱቅ ሞላ ብላ just እንቅስቃሴ ያደረክ እንደሆነ እንደምትነግረን እሱን ተስፋ እናረጋለን ሼክ ሐሳብ ካሉት እዚህም ጉዳይ ላይ መጨመር ይቻላል ዋናው ነገር እንግዲህ እንኳን በዱንያ ያለፈ ትልቁ ነገር አልሐምዱሊላህ ዱንያው ይተካል ግን አባቱን ቢያጣ አባቱን አያገኛቸው አባት ልጃቸውን ቢያጡ አያገኙት ነው ይሄ ከባድ ጠባሳ ከባድ ስብራት ነው ይሄኛው ቀላል ነው ተካል ኢንሻአላህ ተረባርበን እንተካዋለን ወደ ቀደመ እንግዲህ ስራው እንደሚመለስ ተስፋ እናደርጋለን አብሽር ነው ምንለው አስማማው ላይህመክ ኢንሻአላህ ምንም አያስጨንቀ ብዙ አያስጨንቀ ኢንሻአላህ ተማም ባለፈው ሳምንት ጥያቄ ነበረን እሱን እንመልስና የዛሬውን ጥያቄ ሰፊ ነበር ታው እንግዲህ ኡስታዝ አሉ አማኑ ሸኽ አሉ ደረሳ አለ ደረሲዮ ደሞ ለሸኹ ሚስቱን ፈቶ የሳቾ ባለቤት እንድትሆን ያደረጋለ ይሄ ደረሳ ዱዓ ተደርጎለት ፍሬ ደሞ ተደርጎለት ይመጣ ፍሬ አለ ይሄ ፍሬ ደሞ ከሚታወቁ ታላላቅ ሸኾች መካከል አንዱ ነው የሚል ነበር ጥያቄው ማን ነው ያ ሰው የሚል ነበር ምላሹን እንግዲህ መሰጡ ሰዎች እንዳሉ ከስርጭት ክፍላችን ደርሶልናል በርካታ ሰዎች ናቸው ምላሽ የሰጡት አሉ በግል ስልክ እየደወሉ እከሌ ናቸው ብለው የሚነግሩን ሰዎች አሉ የመጀመሪያ ሞካሪ ጋር እንደውላለን እስከዛ ግን መልሱን እንዴት ነው መንገሩ እንግዲህ ከኤ ሚስባህ ሸህ ሚስባህ ዳና ነበር ያለው ቢ ሸህ ሰይድ ኢብራሂም ጫሊ ነበር ያለው ሲ ሸህ ሾንኬ ነበር ያለው ዲ ሙፍቲ ዳውድ ነበር
ሃሎ ሰላም አለይኩም ትንሽ ድምጾን ከፍ ያደርጉልኛል ይቅርታ መሐመድ ባላለው መሐመድ ፈረጅ ከሚንበር ቲቪ ኸሚስ ምሽት ፕሮግራም ነው መደውለው እንዴት አመሻችሁ ይያለው አልሐምዱሊላህ ማንን በልከይት አከባቢ ነው ራህማ አወል እሺ ወይዘሮ ራህማ አንበል ከይት አከባቢ ነው ደሴ ሚገርም ነው አሁን ስለ ደሴ ያወራን ነበር ተፋውል ንዕመ ተፋውል ኢንሻአላህ ኢንሻአላህ ለጥያቄ መልስ ሰጡት ሳቸው مرحبا ጥያቄ ጠይቀን ነበር የዛሬ ሳምንት ተሳትፈው ነበር አይደለ እንዴት ናችሁ ደሴ እንዴት ናት እንዴት ናችሁ እናንተስ አልሐምዱሊላህ ደህና ነን ነቃነቃ ያላችሁ ነው ኢንሻአላህ ስለና እንዳናችሁ አብሽሩ አብሽሩ ይሄው ኔትወርኩ መስራት አንድ ትልቅ ነገር እንደዚህ مرحبا ባለፈው ሳምንት የቀረበውን ጥያቄ መልሰው ነበር እርሶ ማናቸው እንት እኛ شیخ እስቲ ዩሴሩ አናግራቸው ድምጻቸው ትንሽ ይርቃል ሄሎ ወይዘሮ ራህማ አበይ ማን ነበር እንግዲህ አራት ሰዎችን ዝርዝር አቀርበን ነበር ስለመለሱ በጣም እናመሰግናለን እንትሮ ሽልማቱን እንልካለን በሰው ወይም ደግሞ በዚህ ስልክ ደውለን በስራ ቀናት ወደ እርሶ እንዲደርስ እናደርጋለን ሰላም አለይኩም ኢንሻአላህ እኔ እድለኛ ነኝ ግን እድለኛ ነኝ ያዩታል ኸሚስ እንዴ አዎ በተደጋጋሚ መጅሊስም እየደረሰኝ የዛውያ ቲቪ እኔ እንደው ከዚህ ቀደም ለማዳናቸው አምና ላቀረብ ነው አምና ሐቻብ ነው ይሄን ጥያቄ እንዴት መለሱት በምን አወቁ እኔ ወላሂ ባሌ ቃልቻ ነው አክቶኝ ነው አዎ ማሻአላ ቃልቻ ቀደም ሲያነሱ ነበር ሸክ ማለት ነው እሺ ያቀራሉ እሱ ያው ልጆቹን ያው እኔ ላይ እኔ አነብለታለሁ እሱ ያው ይተረቁምልኛል ያው ቤት ውስጥ ነው ቁርአን ማሻአላ ማሻአላ እንግዲህ ታውቃለህ ትልቅ ሸክ እንደሚወጣ ተስፋ እናደርጋለን ከልጆቹ ኸሚስ ነው ይልናል ኸሚስ ምሽትን ያያሉ ፕሮግራሙን እንዴት አዩት አረ ወላሂ በጣም ሐሪፍ ነው ከነ ልጆቼ እኔ አብራሂምን ያው እንደ አባቴ ነው ማለት አባቴ እንደኝም እና አባቴ መጥ ነው ብለው አባቴ መጥ ነው ቤተሰቡን ይይዛል አላህ ምን ይጨመር ምን ይቀነስ ሚነግሩን ነገር አለ ነገር ምን ነው ይቀነስ የምለው ነገር የለኝም ሁሉም ያምራል በርስ ደስ ይለናል مرحبا በጣም እናመሰግናለን ስላገኘነው ደስ ብሎናል እንግዲህ ኢንሻአላህ مرحبا መሳተፎን እንዳያቆሙ ለወደፊቱ አራ ወሁድ ዚያው ፈሚስ ምክታል ቃንተኛ እሺ مرحبا السلام عليكم وعليكم السلام ورحمه الله وبركاته خير ዛሬው ጥያቄ ምላሽ ተሰጥቷል ኡስታዝ ሸህ ሾንኬ ዛሬ በዚህኛው ይደረሳቸው ባለፈው ደሴ ያው ተሳትፎ ያው ስለሚታይ ነው ደሴ በደንብ ይታያል ብዙም ብታዩት የዛካየን የሚሆነው ምክንያቱም ይታያል ኸሚስ ምሽት በተለይ ኮመን ነው እንዳልኩ የሳምንቱ ዒድ ዋዜማ ነው ሁሉም በጉጉት የሚጠብቀው ፕሮግራም ነው ላንዶር ከምናም ተቋርጠን ስለነበረ እንግዲህ አዎ በተለይ አሁን እንደተፋፍተን ይሆን ብለን እሱም አለ በተለይ አሁን ብዙ የምግብ ድጋፍ የአይነት ድጋፎችን የሚያርግ ብዙ ልብ ተሰብሯል በተለይ በዳዕዋው ዘርፍ ላይ ብዙ የሚፈልገው ነገር አለ ህዝቡ አብሽር የሚለው ሰው ይፈልጋል ራሱን ለማከብ እንደዚህ አይነት ፕላትፎርሞችን ፕሮግራሞችን ነው የሚከታተለውና እንደው ለተወሰነም ጊዜ እንደ ፕሮግራም አዘጋጅ እዚህ ነገር ላይ ብሰሩ ደስ ይለኛል ኢንሻአላህ ደስ ሌላውን አካባቢ አብሽር የሚል እንጂ እሱ አብሽር የሚባል አይደለም በጣም ትልቅ የሆነ ነው ኢንሻአላህ ወደፊት ወደዚያ ታላቅነቱ ይመለሳል ብለን ኢንሻአላህ ባጭር ጊዜ ኢንሻአላህ አጠቃላይ የዛሬው ጥያቄ ተዙ ጋር ተያዘ ነው ዛሬ ከነበርንበት ከሲህር ጋር ተያዘ ነው ያ አላህ እና ወዲያ እዛኛ ጋር ወዲ ወሎ ውስጥ ተወለደን ይባል ሀገር አለ ከመቶ አመት በፊት የነበረ ታሪክ ነው ምንድነው ጥንቆላ ትብር ተምሮ መጣና ስንዴ ዘሩ ካለ ስንዴ ነው ገበሬ የሚዘራው ስንዴው ደግሞ ለጉድ ይዛል ዘንድሮ እንዲያዘሩ ካለ ወይ እሱ የፈቀደውን አተር ነው የሚዘራው በኹጥባ ቢመከር ሰው በዲዋ ቢመከር ማን ሰምቶ ጠንቋዩ ነው የሚሰማው ስለዚህ በጣም ሰው ነው ሰደው አስቸገረ ቢመከር በቃ ወሰደው ማለት ይችላል ተዛ በኋላ አንድ ወሸሃሉ
የሚፈልገውን ነገር ሁሉ እዛ ሲሄድ ሀዲያ የሚከድ ይዞ የሚከድ ያለ በግ ከሆነ በግ ነው፣ ሱካር ከሆነ ሱካር ነው፣ ቡና ከሆነ ቡና ነው። ሰዎች ይዘውለት ይሄ የሚሄዱትን ንገሩኝ አሉ፣ ግዙልኝ አሉ። ሰውዩ አስገዙ። አንዳንድ ጊዜ ቢዲዓን ወይንም ሽርክን ስታጠፋው ዳር ሆነህ የቁርአን ጋጋታ ሀዲስ መረጃ ብትወረውር ተሰሚ የምታጣበት አጋጣሚ ይመለሳል። አዎ መሀል መግባት ሂክማ ያስፈልጋል። እና ሁሉን ነገር አስገዙ አስገዙና ይዘው ሄዱ። ሲሄዱ ቁሞ ነው የተቀበላቸው። ምክንያቱም ታዋቂ ሰው ናቸው። እሳቸው መጡ ማለት እንግዲህ በቃ ማን ቀረ? እሳቸው ተመጡ፣ ሁሉም ይመጣሉ። ሁሉንም እንደሚባለው ሰጡት፣ የሚጀባውንም ጀቡት። በጣም ደስ አለው። እንዲያው እኔ መጣ ነበር፣ እንዲያው ለምን መጡብኝ? ተቸግሬ ነው፣ መላው ጠፍቶብኝ ነው አሉት። ምንድን ነው ችግሮ? አሉ ልጄ ተታመመች፣ ወላሂ ተተኛች፣ 7 ዓመቷ ነው፣ አልተነሳችም። የተኛችበት ነጠላም ቀናም አላለችም። 7 ዓመቷ ደከምኩ ደከምኩ፣ እንደተኛች ቀረች ልጅ አሉ። ከጎረቤቶች ከአካባቢ የመጡ አሉ ሙሪዶች፣ እዛ ሰውየው ሸህ ብለው የሚያጅቡ። አሁን የእናቷ ስም ማን ነው አለ። ነገሩት። ያለ እናት ስም አይሆንም ብያለሁ። የልጅቷ ስም ማን ነው? ነገሩት። ሁለቱን ጀመረ፣ ፊደሉን ቆጠረ፣ ፊደሉ ወደ ቁጥር ቀየረ፣ አባዛ ቀነሰ። ከዛ ሼክ ግን ስትራቴጂው በደንብ አውቀውታል። እኔ አሁን የማጋለጥ ስራ ነው እየሰራ ያለው። የሙያ ቃል ብለ ደግሞ የታመሰው እንዳታመጣ ጉዳይ ሩቅ ውስጥ ገብተ ካለ አታውቀውም። ይገር ነው የማጋለጥ ስራ ወላሂ። ላዙ ሙከራ እና ከሽፍ ነው። ስለዚህ ያነበብኩትን የማጋለጥ ስራ ነው እና ኪታቡን ከፈተ፣ ይቀራል፣ ይገባዎታል። እሳቸው አንዳንዴ ፈስርልኝ ይላሉ። እሳቸው አስበቅተዋታል። ገንዘቡንም በዝብዙ። አዎ ምን ደክም ያለው ያልኩበት ሆስፒታል የለ፣ ሁሉ ነገር አዳርሻለሁ፣ ደክም ያለው። በኋላ መድኃኒት አዘዘ፣ የሚሞቅ የሚጨስ፣ በቃ የሚጠጣ ይህን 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 ስጧት እና መልሰው እንዳይመጡ ትድናለች፣ ይሻላታል። ደረሳ ይላኩና ያስወስድ ያሉ ሰው እንዳይመጡብኝ አብሽራ ይዞት አሉት። ጨረስኩ አሉት። አዎ ጨርሻለሁ። ሌቢ ቀጣፊ እዛው ፊት እኮ ነው። ሱብሃንአላህ። ስንት አጃቢ ባለበት። ልጅቷ ተሞተች 7 ዓመቷ። ወላሂ ተኝታ ቀረች ብለዋል። ትረስተ ውሸት ይሆናል። ወላሂ ከተኛች 7 ዓመቷ ነው። እና ይሄ መድኃኒት ነው የሚያስነሳት። አንተም ኪታብህም የሞተና ያለ እንኳ አታውቁም። ውሸታም ኪታብህም ውሸታ፣ አንተም ውሸታም። ይሄ ነው እንደ ሻሃችሁ። ካዲሞቹን ሙሪዶቹን ሁሉም አፍረው ተበተኑ። እሱም ጠፍቶ አደረ። ያ እንግዲህ በጣም አስቸግሮ የነበረ በጣም አስቸግሮ የነበረ ሀገር ጠፋ። አጋለጡታ። ሹፍ አፈራረሱት። ይደንቅ ነው። ህክማ ያስፈልጋል። ስለዚህ አሁን ጥያቄው አሁንም አሁንም ለመጀረብ አሁንም እንደው አዋቂ ነው የሚባለው ሰው ያለ አይደል? እጣንም ያጭስ ኮከብም ይቁጠር እንደው ባለ ኪታብም ይሁን ባለ መጽሐፍ አጢባም ይሁን ደብተራ ሂደህ ጠይቀው። እንደው እናቴ ደክማብኛለች በል ሙታለች ኳ ለራማት እሷ ወይንም እህቴ ደክማለች በል እሷ ሙታለች ግን ስሟንና ምኗ ይዛል መድኃኒት ያዛል። በዚህ ውሸታ መሆኑ ማጋጥ ትችላለህ። እንዲያው ያውቃል የምትሉትን ሰው የሚያውቀው አንድ አላህ ብቻ ነው። ናም አንድ አላህ። ስለዚህ ተረጋጉ። የታማችሁ ደግሞ ምናልባት ሁሉም የታመ ሁሉ በጥንቆላ ነው ብላችሁም እንዳትወስዱት። ስለዚህ በጥንቆላ የሚታመ አጋጣሚ አለ። ያን እንግዲህ እንዴት ይሆናል፣ እንዴት ይላቀቃል፣ እንዴት መጠበቅ አለብን፣ እንዴት መላቀቅ አለብን የሚቀጥለውን በሚቀጥለው ሳምንት የምናየው ይሆናል። ወቢላሂ ተውፊቅ። የዛሬው እና ይሄ ሸህ ማን ነው ስሙ ማን ነው? ይሄ ሸህ ማን ይባላል? ስሙ ማን ይባላል? ያጋለጡት ሸህ ማን ይባላሉ? የእሱ ማን ይባላል? የጠንቋዩ ምን ይሰራል? የጠንቋዩ ባይሆን የእናቱን ስም ነገር لا
ለማንኛው ቤት እንኳን ይቀርብን እዚህ ጋር ያጋለጡት በጣም ትልቅ ፈድል ነው ሐቂቃ እኚህ ሸህ ማናቸው ነው የኡስታዝ ጥያቄ ማናቸው ኤ ሸህ ሸረፈዲን ሂጃቡ ቢ ሸህ ቡሽራል ከሪም ሲ ሸህ ሐምዛ ቦሩ ዲ ሸህ መሐመድ አሚን እንግዲህ ይህንን ጠንቋይ ያጋለጡት ሸህ ማናቸው ነው በ9282 ምላሻችሁን ላኩልን ሽልማታችሁን ተወስዳላችሁ እኛ ዘንድ መጣችሁ ማለት ነው የዛሬው ጥያቄ ይህንን መስል በጣም ጥሩ በጣም ግሩም ነገር ነው ያነሳ ነው ጥያቄዎች ካሏችሁ ላኩልን ለቀጣዩ ሳምንት ከዚህ ከሰህር ጋር በተገናኘ ጥያቄዎች ያጠፉ በእርግጠኝነት ብዙ ጥያቄዎች ይኖራችኋል ትንሽ ይሄን ጉዳይ ከነካ ነው ሸህ የሆነ ቦታ ላይ ማሳረፍ አለ አዎ ምክንያቱም ፊትና ሆኗል አሁን በተለይ ይሄ መስተፋቅር አካባቢ ያለው ነገር በጣም ነው የሚያስፈራው አስሜ እንዴት ነው ምንም መረጃ የለህም በዚህ ጉዳይ ያሰራ የተሰራበት ለማሰራት ያሰበ ሀምሳ ሴንት የታመሙት ነው የምናገኘው በተለይ ዩኒቨርሲቲ አካባቢ ላይ በጣም እንደዚህ አይነት ነገር ወጣቶች ላይ እንደሚከሰት እናቃለን ፈተና ሲቀርብ ምናምን ይወድቃሉ ማጥራታቸው አዎ ብዙዎቹ ሁለት የስነ ልቦና ሐኪሞችም ጋር ስትሄድ ብዙን የምታገኘው ወጣቱ ላይ ነው ያው ሲህር ነው ግን ትሪት አድርገው ሳይኮሎጂካሊ ቢያንስ ለማቆየት ነው ሂዶ ሂዶ ግን ችግሩ በጣም ከባድ ነው ሰፊ ነው በጣም ሰፊ ነው ምን ገጠማችሁ የገጠማችሁንም ነገር ሼር አድርጉን ባህር ማዶም አካባቢ ቀላል አይደለም አሁን ሳውዲ አካባቢ ምናምን በደንብ እንሰማለን እኔ አንድ የኔ መንገድ ፕሮግራምም ላይ የቀረቡ ሁለት እህቶች ካስተዋወስካቸው አንደኛዋ ስትናገር የነበረችበት ቤት ውስጥ ሴትዮዋ ማዳሟ ማለት ነው ትልቁ ስራው ይሄ ነበር መተት ምናምን እንደዚህ ነገር ነበርና ተሰራጭቷል ባጭሩ ምን ገጠማችሁ ከዛ ውጪ ቀደም እንዳነሳ ነው ግን መጠበቂያ ጋሻዎች አሉ። አዎ አሁን በጨለማ ትይዱ ምናምን ቀደም ተብሎ ነበር አሁን ውሃም ያመጣል ማይገርመኛ ቤት ብቻ። ፍርሃት ድንጋጤ በጣም ከዚክር መራቅ ከቁርአን መራቅ ቤትን ቀብር ማድረግ እንዲህ ያለ ነገሮች ይመቹታል ነው ስንለይ ነበር። ከዛ ውጪ ግን ضعيف ነው በጣም ብለናል በጣም ደካማ ነው እንደውም አስሉ እሱ ሊፈራ ነበር የሚገባው ሰው መጣብኝ ብሎ አሁን ጅን መጣብኝ ይላል ነው ጀስት በተቃራኒው ይፈራን ያለ ነው። ጉዳዩን በደንብ ኢንሻአላህ መልክ ሰተን የሆነበት እናደርሳለን እንግዲህ አጋጣሚ ወድ ማስማማው አላህ እንግዲህ በረካ ያድርግልህ ሀብትህንም ንብረትህንም ኢንሻአላህ መልሰ እንደምታገኝ ተስፋ እናደርጋለን ያው ብዙ ውትወታ ነው ያመጣ ነው አሁንም እንግዲህ ፍቃድህን ሳንጠይቅም ቢሆን ትንሽ ጫን ብለንህ የበራስህ ስም የተከፈተ የባንክ አካውንትህን ኢንሻአላህ እንግዲህ ባለሙያዎቻችን እዚሁ ስክሪን ላይ እንዲያሳዩት ኢንሻአላህ እናደርጋለን እያሳዩትም እንደሆነ ተስፋ አደርጋለሁኝ አሁን ስለዚህ በዚህ ሁላችንም ወንድማችንን አለንልህ አብሽር ቀና ትላለህ ማለት ይኖርብናል ብለው አንብያችን አለይሂ ሰላቱ ወሰላም ሰላቱ ወሰላም ወላሁ ፊአውኒ አልዓብድ አላህ ባሪያውን ያግዛል ማዲያም አልዓብዱ ፊአውኒ አኺህ ያ ወንድም ወንድሙ ለአላህ ብሎ ስታገዘ ድረስ ያገዘን ሰው አላህ ያግዘዋል ያንተ ገዛ ዝግባ ማይባል ያላህ ገዛ ይበልጣል ይበልጣል ስታገዘው አላህ ያግዛ ያን ብግራቻሉ ወላሁ ፊአውኒ አልዓብድ አላህ ባሪያውን ያግዛል ምን አይነቱን ባሪያ ማዲያም አልዓብዱ ፊአውኒ አኺ ለአላህ ብሎ ወንድሙን የሚያግዘን ሰው እናም እሱንም ይሁን ማንኛውም በየትኛውም አጋጣሚ ለአላህ ብሎ ወንድሙን እህቱን የሚረዳ ሰው አላህ ይረዳዋል ይሄን አስባችሁ ተንቀሳቀሱ ነው ጀዛኩሙላሁ ኸይር ዱአ ነው የሚቀረን እንግዲህ ከዱአው በኋላ ቢስሚካ ነህ ያስተዋዝ በድር ሁሴን አዲስ ያላህን መልካምና ውብ ስሞች ይዞ ይመጣል ካለፈው ሳምንት የቀጠል ነው ያስተዋዝ ያስነሩ ውብ ቆይታ መዲና ሰማይ ስር ላይ እንደዚሁ የሚቀርብላችሁ ነው የሚሆነው ከሸህ ዱአ በፊት አስሜ አሁን እገዛዎቹ እንደዚህ ጥረቶች ምናምን ሲደረጉ ነበር ከዚህ ከተወነቱ በኋላ ከምን ደረሰ ምን ላይ ነው ያለው እንዴ እናውቅ ጥሩ አዎ እንደው ሁለተኛው የጦርነቱ ምዕራፍ ይመስለኛል ጦርነቱኛ እንግዲህ ትውልድም አናቅም በየ እንግዲህ 30 አመት ጦርነት እንደዚህ ከነካን ብለን የምናስበው ያኔ ሁላችንም አውቀን ይሁን ሳናውቅ ወደ ጦርነቱ ተሳትፈናል በሐሳብም በለውም በማለት በብዙ ነገር ጦርነት ግን ችግሩ ሰፊ ነው በጣም ሰፊ ነው በአንድ ቀን ስለወጡ ወይ ስለገቡ የሚለወጥ ነገር የለም አንዳንድ ጊዜ ደግሞ የኛ ኢንተርቬንሽን ቀደም ወንድም ሲል ነበር ወባላ መመው ሰው የጉንፋ መዳኒት ወይ ሌላ እንደመስጠት ነውና እንዳልኩ ብዙ ተቋሞች አሉ ይሄንን እናስተባብራለን የሚሉ ተቋሞች በዚህ የችግር ጊዜ ከፊት እየመሩ ያሉት እስላማዊ ተቋሞች ናቸው ነነጃሽን ነዲኑን ተአው መረዳጃዎች እነሱ ማንሳት ይችላል
ግን የነሱ ድጋፍ ምን ያክል ድረስ ነው? ከስፋቱ አንፃር የነሱ አስተዋጽኦ ባህርን በማንኪያ ነው። ስለዚህ ከዛ የተሻለ ኢንተርቬንሽን የሚሆነው አንድ ቀርቦ አብሽሩ ማለቱ ዳዕዋው ላይ መብርታቱ አንድ ሰፊ ሆነ በሁሉም የምነት ተቋሞች ህዝቡን አይዙ የማለት የማብረታታት እንደውም አንድ የታዘብነው ነገር እኔ ከዚህ ሲሄድ እንግዲህ ከሽዋሮ ቢጀምረን ስንሄድ ስኮልዲያ ሂጃቸዋለሁኝና ደሴ አካባቢ ላይ የምታየው ቶሎ ለማግገም ተመልሶ ለመስራት በቃ ከተማዋን ብዙ ተበድሮ ለመመለስ የሚጥረው ጥረት አለ። ያ ተስፋ ይሰጣል። በዛው ጎን ደግሞ የተለያዩ ኢንተርቬንሽኖች ደግሞ ዱሃላ ሲስቡታ ያለ ለምሳሌ የተለያዩ ሰው ጋር የነበሩ ሀቆች ይሆናል እንግዲህ ተዘርፈው የወደሙ ሀብቶች ይሆናል በመንግስትም ታው ደረጃ ያሉ ተቋሞች ይሆናል ግለሰቦች የቤት ኪራዮቻቸውን ለሶስት ለአራት ወር ነጻ ሲያረጉ አክሴ ዳስቲንን አሁን ማንሳት ይችላል። እሱ ማንሳት ይችላል። ትልቅ አራያነት ያለው ተግባር ነው። በጣም ህንጻቸው ላይ ያሉ ተከራዮችን የሶስት ወር ቤት ኪራይ እንደውም ደሴ ከተማ በመዘረፍ እዛ ህንጻ ላይ የሚያክል የለም። ከፍተኛ ዝርፊያ ያደረሰው እንደውም መስተዋቶቹ ብዙ ተሰብሯል። ብዙ ነገር የደረሰበት ተቋም ነው። ያ ሆኖ ራሱን እንግዲህ በነጻ አርጓልና ይሄንን በጎ ነገሮች እንዲቀበሉ ከውጭ ከሚመጣ ኢንተርቬንሽን የበለጠ እርስ በርስ እዛ ጋር ያለው ነገር ጥሩ ነው። ሁለት ደግሞ ከዚህ በኋላ ወጣቱ የሚነቃበት ይመስለኛል። ትናንሽ ነገሮች የልዩነት ምክንያት መሆን የለባቸውም። ሁላችንም አንድ ላይ ስንቆም ነው። አንዳንድ ጊዜ እስኪ እንደው ዝም ማለቱም በጎ ነው። ከሩቁ ያለው ነገር ከማለት ዝም በቃ ቢታለፍ ምክንያቱም የመጣው ንሳት አይተናል። ስቲል እኮ እዚህ ማዲስ አበባ ድረስ ሰው ተሰዶ ሲመጣብ አንተም ሁላችንም እኮ የጦርነት የሆነ ክፍል ነክቶናልና ስለዚህ እንደው ትንሽ ግዜውን بنናልፈው ጥሩ ነው። ሁለተኛ ደግሞ ከፍርሃት ያላገገመ ሳይኮሎጂ ያለው ህዝብ ነው። የመብራት መቋረጥ ወይ የመኪና ጎማ ፍንዳታ ያስደነግጠው በጣም ያስደነግጠው ህዝብ ነው። አይቷቸው የማያውቁ ነገሮች ናቸው የተከሰቱትና አሁን እዛ ያለው ዓለምና እዚህ ማhall ከተማ ላይ ያለው ዓለም ይለያያል። ከቻላችሁላችሁም ሐሳብ ገንቢ ሐሳብ ስጡ። ከዛው እጭ ግን ዝም ብትሉ በጎ ነው። ሁለት ደግሞ ወጣቱ እዛ ኢንተርቬንሽኑ እዛው በዛው እየተናበበ ይሄድ ጥሩ ነው። ከዛው እጭ ግን የምናክመው ህክምና ትክክለኛ ለህመሙ ይሆናል ይሄውንም ምን ነው። ጀዛከላሁ ኸይር። በጣም መልካም ሐሳብ ነው። አላህ እንግዲህ በተስፋ በጣም በብስራት በጥሩ በመስራች ደግሞ ያገናኛናል ብለን ተስፋ እናደርጋለን። አብሽሩ ብለናል። አጠቃላይ አብሽሩ ለሁላችሁም ኡስታዝ ብዶ አላህ ጥንካሬ ይስጣችሁ። ኢንሻአላህ። መርሃባ ሸክ ዱአ እናደርጋለን። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰለላሁ ዐለይሂ ወሰለም። اللهم لك الحمد والإيمان ولك الحمد والمتوسى رب العالمين ارحم الرحيم سيدنا محمد يا اكرم الاكرمين يا اجود الاجودين يا اسماء السامعين يا اوصل الناظرين اللهم اكفنا بحلالك عن حرامك وعوننا بفضلك عمن سواك يا رب العالمين اللهم احفظنا بالاسلام قائما واحفظنا بالاسلام قائدا واحفظنا بالاسلام راقدا ولا تفتنا عدوا ولا حسدا اللهم انا نسالك موجبات رحمتك وعزائم مغفرتك والسلامه من كل اسم والغنيمه من كل دين والفوز بجنات النجات من النار يا رب العالمين اللهم حنان يا منان بلغنا الى شهر رمضان بالامن والامان اللهم بلغنا الى شهر رمضان بالامن والامان يا حنان يا منان يا ذا الجلال والاكرام ይሄን ግዴታ ታመሙትን አላህ ያሽራቸው ተቸገሩትን አላህ ይርዳቸው ለአላህ ብለው የሚረዱትን ሁሉ አላህ ይርዳቸው አላህ ብለው የሚጃቸውን ዘሮቡ ሁሉ የማይጎልበት የማያልቅበት رب العالمين ارحم الرحيم ለነሱ ይበለጥ አላህ ይስጣቸው ይሄንን ወንዝ ያሻገረ ሁሉ አላህ እንግዲህ የሲራጥን ሲራጥን አሻግሮ ጀነት ተሚገቡት አላህ ያድርገው አሜን የሞቱትን አላህ ይማራቸው አሜን በዚህ ሞራላቸው ሙስታቸው የተጎዳውን ደሞ የሚያገግሙበትን መፍትሄ ሆነ አላህ ረመዳን በሰላም በአፊያ በጤና ምጥምበት ወራት ዘመን አላህ ያድርሰን ምትሰሙ ሁሉ እንግዲህ ለአላህ ብላችሁ ሰማችሁ ሁሉ በሰማሩ ምንሰራ አላህ ያድርገን ያቂ ሱብሃን ረቢከ ረቢል ኢዘቲ አማ ይሲኩል ወሰላሙን አለ ሙርሰል አልሐምዱሊላሂ ረቢል ዓለሚን አላህ ክብራትና ክብራን ተመልካቾቻችን ለኸሚስ ምሽት የመጀመሪያውን ምዕራፍ እንግዲህ አጠናቀናል። ቢስሚካ ነህያ ላይ ከኡስታዝ በድር ሁሴን ጋር እናገኛችኋለን። አብራችሁን ቆዩ።